ስእል ትምህርት ቤት መግባት ፈልግ ነበር ስኬች አርግ ነበር ዛ ከዛ በቃ የሆነ ሰአት ላይ አባቴን በጣም እንትን ለዋሉ ና ወዝ ቢዚ ስለ ስእል ትምህርት ቤቱ ልንትን ሊለኝ አልቻለም ከዛ በ የመጨረሻ እንትኔ ከሁለት አንዱ ምረጥ ተባልኩ መጨረሻ ታይኳንዶ ወይ ካራቴ ነው ዛኔ ባል ሁሉም ሰው ላ ካራቴ ስለሚ ካራቴ ይሻላል ወይ ስእል ምናምን አይ በቃ ካራቴ ልግባ ከዛ በኋላ ግን ራስህን ማስተማር ትችላል ማብቃት ትችላል እና እስከ እኔ እስከ ድረስ አስተማሪ ነበር በጎኒ ከዛ በኋላ ግን በራሴ ነው ፎር ዝዳንም ዝዳንም ከዛ የታንክ ዙዶም ደግሞ ስክስ ዳን ሶስት በራሴ ነው እንትን ያልኩት ምናምን በራሴ ነው ከጓደኞቼ ጋር እንትን ያልኩት ወደ ማሰልጠን ውስጥ ገባ ማሰልጠን የገባሁት ያበላል ወይ ደግሞ ይሰራበታል ብለ ያሰብክበት ቦታ ግን ላይፍ ሳይኖሮ ሲቀር ሶል የለውም ነገር አርት ደግሞ ሶል አለው እና ለእኔ ማለት ነው አዶ ነው እሱን ፕሪፈር ያደርኩት ነብሴ የምታርፍበት አይነት ነገር የለ ገብቼ ስሰራ ስኬት ሳርግ መወደው ነገር ነው እንጆ ያደረገዋሉ ከዛ በኋላ ሳንቲሙ ነገር ብዙ አላሳሰበኝም ትቢ የመጀመሪያ ትልቁ ክላይንታችሁ የምትለው የትኛው ነው የኔ ማቃቸው አሉ ግን አንተ ራስ ደግሞ ንገረን እስኪ በጣም ብዙ ሰርተናል በተለይ ሞዛይክ ላይ ከመጣ ቤተ መንግስት ፕራይም ሚኒስትር ኦፊስ ጋር ያለው የፒኮኩ ቅርጽ በአንድ ኮንትራክተር የምናውቀው ልጅ ነው እሱ በሱ ምክንያት መጣ ስራውኛ ጋር በሳይዝም አንጻር ስቲል ትልቅ ነው በጣም ብያ አስባሉ እዚህ ሀገር ካሉ አሁን በቅርብ የተሰሩ ቅርሶች ዶንቲንክ እሱ ነው ያክል ያለ ከጠቅላይ ሚኒስቴሩ የገፉት አልተነሳችሁም አልተነሳው ምን ያ

እንዴት ታወቃችሁ ከመታወቃችን በፊት ምን እንደሚሰራ እንንገራችሁ የታወቃችሁት ሚሰራ ነበርኩ ገብረ ክርስቶስ አጠገባችን ይገኛል ለመጀመሪያ ጊዜ ገስታችን እንደዚህ ስናስተዋውቅ ነው ይዘ ድለኛልብር ያገቡ ጓደኞቻችን መካከል አንዱ ነው ስለሱ ኤክስፔሪንስ ትድሽ ያወራናል ከዛ ባለፈ ግን እኛ መጀመሪያ ወቅ ነው

እንደ እሱ እንደገለጸው ነው ስካውተርም ነኝ ማርሻል አርቲስትም ነኝ በሁለት የተለያየ ማርሻል አርት በብላክል ትዳኖች አሉኝ ዲግሪ አለኝ አንደኛው ታይኳንዶ ነው በሱ ፊፍ ዚዳን አለኝ ሌላ ሱዶ የሚባል የኮሪያ ካራት ይባላል ትራዲሽናል ማርሻል አርት በሱ ሲክ ዚዳን አለኝ ከዛ በተጨማሪ የሞይታይ እና ቦክሲንግ ኤክስፒሪየንሶች አሉኝ ረጅም ጊዜ ሰርቻሉኝ አሁን ደግሞ እያሰራው ነው አሁን ደግሞ እያሰለጠነ ነውእነሱ እያስተባርኩ ነው ያሉት ምንድን ነው ታንክሱዶ ታንክሱዶ ማለት የካራቴ ካራቴ የጃፓን ነው ማሽል አርት ነው እጅና ወፕንን ማትጠቀምበት እጅና ግርምቻ ተጥቅመ ራስን የምትከላከልበት አርት ነው ኮሪያ ኢንቬድ አድርገዋቸው ነበር ጃፓኖች እነሱ ራሳቸውን ለመከላከል ብለው ተመሳሳይ ከካራቴ ጋር ማች ሊያደርግ የሚችል አርት ፈጥሮ ነበር ና የታንክስ ዶ የሚባል አርት ነው እንደዚህ ነው የሚፈጠሩት ማለት ነው ብዙዎቹ ማሽል አርቶች ከጦርነት ጋር የተያዘ እንትን ያላቸው ያላቸው ከላይ ያለው ማርሻል አርት ነው ከዛ በኋላ እየተከፋፈለ ነው የሚሄደው ማለት ነው ማርሻል አርት የሁሉም ኮሌክቲቭ ነው የሆነው በውስጡ ግን የተለያዩ ብዙ ሀገሮች አላቸው የራሳቸው እስራኤል ሁላ ጨምሮ በኋላ ማናቃቸው ብዙ ጊዜ አይናቸው ጠብጠብ ያሉት ብቻ ነበር ግን ግን እስራኤል ድረስ ያለው እስራኤል ማርሻል አርት ራሳቸው ሲስተም ናይስ እሱ መቼ ነው ግን ነው የተፈጠረው ሶ አንቲሴሜቲክ ያላቸውን ሰዎች ራሳቸውን ለመከላከል ሲሉ ተወሰኑ ግሩፖች ነው ክሬት ያደርጉት ከዛ እስራኤል መተው ሚሊተሪ ሰርቪስ ሲሰጡ ለሚሊተሪ እንትኖቹ ማርሻል አርት እንትን አለ ፕሮግራም አለ እዛ ላይ ነው ያስተዋወቁት አሁን በጣም ፖፕላር ነው ነውየራሳቸው እሱም ላይ ቤልት ምናምንም አለው ማለት ነው እንደሌለው አዎ ቤልት አለው ግራፕሊንግ አለው በውስጡ ስትራይኪንግ አለው ዌፐኖች አሉት ኢንሉዲንግ ፋይራርም ምናምን ይጠቀማሉ ፋርርፋርም ያሉ ማርሻል አርት እና ብዙዎቹ አሁን ማርሻል አርት ላይ እንትን የለውም ትሬትህን የሆነ ደረጃ ላይ ካደረስከው በኋላ የምታቆመው ነገር ነው ወይ ትጥለዋለህ ወይ አንተን የማይጎዳበት ደረጃ ላይ ሲደርስ ነው የምታቆመው ብዙ የማርሻል አርት ክራብ ማጋ ግን እሱ አለ ያ የመጨረሻው እንትን ምክንያቱም ለወት አደረ ለዚህ ፐርፐዝ ተብሎ ነው ስፔሻ ንትን የተሰራ ግን በማሽል አርት ስር ተካቶ አሁን እንደ ስፖርት ትሬኒንግ ይሰጣል ይሰጣል እኛ ለምንድን ነው የራሳቸው የለን አፍሪካ ውስጥ ባይ ወይ አምሹር ቢሰራ አፍሪካ ውስጥ ብቻ ሳይሆን ኢትዮጵያ ውስጥም አምሹር ይኖራል እውነት ያ አሁን ለምሳሌ ወደ ራያ አካባቢ ምናምን ብትሄድ ወደ ሰሜን ሸዋ ኦሮሚያ ውስጥ ምናምን ብትሄድ የዱላ እንትን አላቸው ዱላውን ዝም ብሎ ለእንትን አለ ይዞት የሚሄደ ዳገት ለመውጣት ናምን አለሱላበታል አታክ ያደርግበታል ምናምን ና እንስሳትን ምናምን ከሌላም ሰው ያ አሁን የጎረምሳ ሆነ ብራውል ምናምን ታደረጋለ እነሱ በዱላ ነው የሚያደጉት ነው በደንብ ነው የሚቀጣቀጡት ብሎክ ያደርጋሉ በደንብ ራሳቸውን ይከላከላሉ

ምንድን ነው ጁጂቱ አንድ ነገር ይመስሉኛል ሳያቸው ስለ ጁዶ ብዙ እንትኑ የለኝም ግን አንድ አይነት አይደሉም ጁዶ ብዙ እንትኑ ቴክዳውን ላይ የሚያተኩር ይመስለኛል ጀጆትሱ ግን ጆይንት ማኒፕሌሽን ቴክዳውንን ይጨምራል ቾክ በጣም ነው ከባድ አርት ነው ስንት አይነት ማርሻል አርቶች አሉ በአጠቃላይ ቁጥራቸው ይባል በቁጥር ይሄ እንዲ ያለው ማለት እኔ እኔ ያላቃቸውን በቁጥር ኖርማል ይኔ ማቃቸውን ስለማቃቸው ግን መናገር ከአስር የበል ጣሏን ቁጥራቸው ቁጭ ላ ብታስባቸው ንታፕ ፍ ዮር ማይንድ ሶ ላይ አሁን እኛ ፎር አውትሳይደርስ ሆነ አንዳንዶቹ በጣም ሲግኒፊኬት አሁን ጁዶ ና ካራቴ ምና ብትለኝ ኦኬ በጣም ይለያያሉ ሶ አይ ክንቴል ላለው ግን አሁን ያው ቅድም ጃፓኒስ ቲንግ ና ኮሪንቲንግ ወይም ደሞ ጁዶ ያል ጁጂቱ ምናምን ቴክኒካሊ አይታው ተለያዩዋል ጨዋታውን ስፖርቱ ይለያል በተለይ ጁዶ እና በጣም ይለያል ምክንያቱም እንዳልኩ እንትኖች አሉት ጆይንት ማኒፕሌሽኖች አሉት ጁዶ ላይ በብዛት ያተኩራሉ እኔ ግን ተክዳውን አለው ፕላስ ከጣልህ በኋላ ደግሞ ግራንድ ፋይት አለው ይራሱ ሶ እንዴት አርገ ራስን መሬት ላይ ከወደክ በኋላ ራስ እንዴት እንደምትከላከል እንዴት ሰርቫይቭ ማድረግ እንደምችል ሶ አንተ ራስህ ሳት ቾክ ሳት ደረግ ሰርቫይቭ ማድረግ እንዴት እንደምትችል ከዛ በኋላ ከታች ወይ ደግሞ ከላይ ሆነ ማውንት ተደርገህ ወይ ደግሞ ማውንት አርገህ እንዴት አርገህ ኦፖናንትን ማሸነፍ እንደምትችል ብዙ አይነት እንትኖች አሉት እሱ ይለያል ሶ ሚክስድ ደግሞ ስንል እሱም የራሱ ፊልድ ነው ወይስ በቃ ከሁሉም ላይ አሪፍ አሪፍ ነገሮቹ ተብሎ ተወስደው ራሱን የቻለ ንትን ነው ሌላ ነገር ነው ማለት እንደአሁን እንደ ጃፓኒዙ ምናምን ማሰብ እንችላለን እሱኛው ትራዲሽናል ማርሻል አርት ብለን ካተጎራይዝ አናደረጉም የእንትን ነው ማርሻል አርቶች ድምር ውጤት ነው ላይ አሁን ሚክስድ ማርሻል አርት ሲሆን ሁለት አይነት ካታጎሪ ያለው እዛው ውስጡ ማለት ነው አንድ ሚክስድ ማርሽል አርቲስት ስታንዳፕ ፋይት እና ግራውንድ ፋይቶችን በደን አርጎ ማወቅ አለበት ስትራይኪንግ ማለት ነው ቆሞ ቆመ አታክ ስታደረግ ታይኳንዶ ሊሆን ይችላል ባክግራንድ ሟይታይ ሊሆን ይችላል ኪክ ሊሆን ይችላል ካራቴ ሊሆን ይችላል በጣም ብዙ አይነት እንትኖች አሉ ስታንዳፕ ፋይቶች የእነሱ ሚክስ ይቸር ነው አሁን ካራቴ ብቻ ወይ ታይኳንዶ ብቻ ብሰራ ብዙ ጊዜ አሁን ታይኳንዶ ሎንግ ሬንጅ ፋይት ነው የምታደረገው ስለምትጠቀም ማለት ነው ግን እሱ ብቻ በቂ ስላልሆነ እያንዳንዱ ትራዲሽናል ማርሻል አርት ክፍተት አሉ ለብቻው ሁሉም ሙሉ አይደለም ስለዚህ ሚክስድ ማርሻል አርት ሲሆን ማለት ነው ያሉትን ክፍተቶች እንዳለሽ ሞልቶ የቀረበ እንትን ነው ከዛም እንደገና ሙዋይታይ አለ ሙዋይታይ አለው ክክ ቦክሲንግ አለ እነሱም የራሳቸው የሚለያይ ነገር አላቸው ያ ግን ነሰሰር ሁሉንም ማስተር ታደረጋለህ ማለት አይደለም ከዛ ውስጥ የአንተ ፊልድ ምናልባት ታይኳንዶ ኦር ሙዋይታይ ሊሆን ይችላል እዛ ላይ ያሉ ክፍተቶች አሁን ላይ ታይኳንዶ ነው የሰራውት ታይኳንዶ ላይ ምን ክፍተት እንዳለ አቃሉኝ ከሆነ ሬንጅ በላይ ኦፖናንቴን አታክ ማድረግ ወይ ራሴን ለመከላከል ያስቸግረኛል ሶ ኒ ቱ ኖ ክ ቦክሲንግ ኦር ሙዋይታይ ምናምን የቅርብ የመካከለኛ ሬንጅ ፋይቶችን ማወቅ አለብን ያኛው የነሱ ኮምፖዚሽን ፉል ስትራይከር ያደረግል ማለት ነው ነውት እንደዛ ነው ላይ ነው እንትን ያለው አይመስለኝም ራሴን ነው የምትከላክልበት ላይ ሲሆን ሄድኪኮችን ሲመጡ ብሎክ የምታደረግበት ነው እጅህ ላይ ሲሆን ቦክሲንግ ላይም ማታ ላይም የተለያየ እንትን አለው ጋርድ አለው ሎንግ ጋርድ የሚባላል እጅን ወደፊት አንደኛውን እጅን ወደ ላረገ እና የተለያዩ አይነት እንትኖች አሉት ዞሮ ዞሮ ራስን ለመከላከል ነው እጅህን የምታነሳበት ምክንያት ስክሪን እያረክ ነው ፊትህ እንዳይመታ ማለት ነው የተለመቼ የጀምር አንተ እኔ በአበሻ በ93 ዓ ም ላይ ነው በጣም ልጅ እያለህ እንደሆነ ተዚህ ያል ስንት ነበር ይመስለኛል ጀምሮ ምንም አላቋረጥክም ስሰራ ማለት ላይ እንዴት መሰለ መሀል ላይ ላይፍ እንትን የሚልህ ነገር አለ ትምህርት ምናምን የሆነበት ስትረስፉል የሆነ ላይ ብሬክ የወሰድኩባቸው ጊዜዎች አሉ ግን ከውስጤ አልወጣም የሆነ በሳምንት ቢያንስ አንድ ጊዜ የሆነ ነገር አድርጋለሁ እንጂ ይሄ በቃ ጸጥ ብዬ ያሳለፍኩት ጊዜ የለ ወይ አነባለኝ ስለ አርት ወይ ቪዲዮች አያለኝ በጣም ደስ ይለኛል ስትገባም በአንተ ፍላጎት ነበር የገባው ወይስ ላይክ የሆነ ክረምት ላይ ጊዜ ማሳለፊያ ሆና ብል ገብተ በጸውቀ ደስ ይለኝ ነበር ማሽላት የማሽል አርት ሙቪ ምናም በጣም ነበረ ሞዱ ከዛ በኋላ ደግሞ ኢለመንተር ያዶ ነው በእናንተ ጊዜ ካላላቀም በእኛ ጊዜ ግን እርግጫ የሚባል ጨዋታል ትራገጣልአለውትዋለጫማው ላ እስከሚገነጥል ነው የምትራገጠው ና እዛ ውስጥ የሆኑ የሆኑ ልጆች ይገባሉ ጆይን ያደረጋሉ ክላስ ክረምት ላይ ምናምና ሆነ ሙቭመንቶች ታለ ጋ በቃ እንትን ይልሃል እሱ ምናምን ነበር እና ከዛ በኋላ እንትን ነበር ሁለት ኦፕሽን ነበር ስዕል ትምህርት ቤት መግባት ትፈልግ ነበር ስኬች አርግ ነበር የዛኔ

እና እዛ የተወሰነ ጊዜ ሰራው ከዛ በአጋጣሚ በጣም ሩቅ እየመጣው ነበር ከስድስት ኪሎ ሾላ እየመጣው ነበር የምሰራው በዛ እድሜ ትምህርት ቤት መልስ ነውበትምህርት ቤት መልስ ነው ሙሉ ነው የማሩ እስከ አስር ሰዓት እስከ ሾላ ያ እስከ ሾላ ድረስ መጥቼ ነው የምማረው ሰማኒያ ሶስት ቁጥር ባስ ነበረች አስታውሳል ያኔ እንደውም ሰልፍ ናንስ ለሌለሰልፍ ለን በቃ ትመጫለች ስንት ነበረ ታሪፍ ሙ ሳንቲከዛ ሚያልፍ አይመስለኝም 8 ሳንቲም ወ 5 ሳንቲም ነው የሚሆነው በደንብ ግን ከዛ ይዘለ እና ቤተሰብስ ግን ከትምህርት ጋር ምናምን እንትን አላሉ ይህንን ነገር ማታ እየሰራ እንዳይደክም ነገር ትምህርት እናቴ በጣም እንትንትል ነበር ግን ከትምህርቴን ይጫነኛል ከሚል ሳይሆን የነበረው እንደ እንደማንኛውም እናት ተደብድበ ትመጣለ እና በድንገት ላይ ላይ እንኳን የሆነ ስክራች የሆነ ነገር ጠባሳ ከተገኘ በቃ እዛ ሄደ ስትራገጥ ነው እና በቃ በተቻላኝ መጠን ስፓሪንግ አርጌ ሰሄድ ናምን ግጭት ናምን ካለብኝ በቃ ማንክስ ከሆን እንኳን ቤት ስገባ ቀጥለ ማለት ሞክራል እሷ እንዳላስጨንቃት ማለት ነው ግን በጣም ይጠበቅል ነበር ንትን እንደሰራ የቱ ጋ ነው ኮሚትመንትን በደንብ ያየው ደስ ላይፍ አሁን ወደ ማርሻል አርቱ ለመግባት ውጭ ሀገር መሄድ ነበረብህ ለመማር እነዛን ነገሮች ምናምንና የሆነ ከላይፍ ላይ የሆነ ሲግኒፊካንት ታይም በቃ ኮሚት አድርገህለታል ይህን ህይወት ለወደፊትም ያስቀጥለኛል ብለ አስበ ማለት ነው ቱ የትኛው ስንተኛ ዓመት ላይ ሲደርስ ነው ያኛውን ሪያ ኮንሰፕት ሆነ ፕሮሰስ ነው ግን ሪያላይዝ ያደረግ ኦኬ ነው በዚህ መቀጠል ይችላለሁ የሚለውን ነገር ልክ ብራውን ቤልት አካባቢ ያለሁኝ ቤልት ምን ላይ ነው ዋንጋ ነውንዱሩእ ብራውን እንዴት መሰል የታኳንዶ ግሬድ የሎ ነው የሚጀምረው የሎ አለ ግሪን አለ ብሉ ከዛ ብራውን አለ ኦሞስት ወደ ሶስት ከሰራው በኋላ ነው ቤልት የሚቀየረው በየአመቱ አይደለም አስተማሪ በጣም እንትን ነበር ላይ በጣም እንትን ነበር አትችልም ነበር እና ሚሊተሪ ባክግራንድም የነበረው ምናምን ነው እንደዛ ብሎ ነገር የለም ትሰራለ ትሬኒንግ በደንብ ነው የሚያሰራ ቤልት ፌድ ሊያደረግ ይችላል ይለ የሎ ቤልቴ ና አስታውሳለኝ ወደ ዋይትማለት በጣም ሪስፔክት እናደረገዋለን ምናምን ስለ ቤልት አናነሳም እሱ ጋር አስበ እንኳን ከቤት ቆይታ ይቃለውናን ብለ ከመጣ በኋላ ስታየው አይሆንም በጣም በቃ ዝ ግሬስፉል ምናምን በደንብ በደንብ ነው የሚያስተምር ጓደኛህም አብሮ የጀመረው ቀጠለ ጓደኛ አልቀጠለም ብዙ እሱ አልሄድም መሀል ላይ እሱ ወደ ፊልም ምናምን ውስጥ ገባ ነው የምናቆሱ ነው ነው ፊልሞች ምናምን ብራውን ቤልት ብራውን ቤልት ላይ ከደረስኩ በኋላ አስተማሪ ምሄድ ወደ አሜሪካ ሄደ እና እኛ ውስጥ የኛ ሲኒየር ነበረ ሽመክት ይባላል ማስተር ሽመክት እሱ ኦቨር አረገ እኛን ማሰራት ጀመረ ማለት ነው እና የዛኔ ምን አይነት ነገር መጣ መሰለ ያኛው አስተማሪ እያለ እንትኖች አሉ ቦርደር ላይኖች አሉ የተሰመሩት አሁን ለምሳሌ ገብቼ እኔ ፓድ መምታት ብፈልግ መምታት አልችልም ወር ሌላ ነገር መስራት አልችልም አስተማሪ የሰጠኝን ስራ ብቻ ነው የምሰራው በጣም በቃ እንትን ነው እና በጣም ብዙ በዛ መሀል እንትን ያልኩት ነገር ነበር የታመቀ ነገር ውስጤ ነበር ማውጣት ንፈልገው የት አስተማሪው ግን መስምሮች ስላሉት ያንም መስምር ላለማለፍ ብዬ ያስኳቸው እንትሎች ነበሩና ልክ ሽመክት ቴክ ኦቨር ሲያደርግ ያውሱም የእኛ እንትን ስለነበረ ፍሪደም ነበረው ራሴን እንትን ማድረግ ጀመርኩኝ አቅሜን አወቅኩት ነገር የለም በጣም አሪፎንኩኝ

ብላክ ብዙ እንትን አላለብኝ ከሬድ በኋላ በጣም ይቀል ነበር እንዶ ማስታውሳለሁኝ በጣም ፈርስዳን ለፈተናው የተዘጋጀ ነው ዝግጅት በጣም ከባድ ነበር በጣም በጣም በቃ ና ኪሎ ነው እና እንትን ከፈተናው ጋር ሲገና የኛ ዝግጅት በጣም እንትን ያለ ነበር እና ፈተናው በጣም ለእኛ ቀላል ነበር እና በጣም ምን አይነት ፈተና ነው ያት ነው የምትፈተኑት ፈተና ሌቭሉ አንድ አይነት ቦታ ነው ወይ ያለው እዚሁ እንትን ነው አዲስ አበባ ነው እና የኢትዮጵያ ታይኳንዶ ፌዴሬሽን የሚባለ አለ እነሱ በአመት አንዴ እንትን ያመጣሉ ማስተር በታይኳንዶ ማስተር የሆነ ኩኪሆን የሚባላለ የወርልድ ታይኳንዶ ሄድኳርተር እና በየ በየሀገራቱ የመደበው ግራንድ ማስተሮች ና ማስተሮች አሉ ፕሮሞሽን ቴስቶችን ምናምን ቴክ ር የሚያደረጉ ናቸው እነሱ እነሱ በአመት አንድ ይመጣሉ ያንን ቻንስ ተጠቅመ ገብተ እንግዲህ ያው ነው እንደዛ ነበር የነበረው በሁሉም ቤልቶች እንደዛ ነው ኖ ኖ ኖ ቤልት ጋፕ የሚባሉት አሉ ከየሎ እስከ ሬድ ቤልት ያሉት እነሱን ክላስ ውስጥ ነው የምትወስዱ አስተማሪ ነው ኢቫሌት የሚያደረግ ብላክ ቤልት ላይ ስደርስ ፈርስ ፈረስ ዳ ላይ ስትደርስ ግን የግዴታ እነሱ ማየት አለባቸው ሰርቲፊኬቱም ኢንተርናሽናል ይመጣሉ ማለት ነው ኤቭሪ ር ይመጡ ነበር አንዳንዴ ያው እንትን ሁለት አመት ምናምን ምናምን ሊዘል ይችላል ብላክቤልት ማለት ነው ፈረስ ዳን ማለት ብላክቤልት ነው ግን ዳን ሲሆን ማለት ነው ላይክ እንደ ዲግሪ ሆኖ የወርል ታይኳንዶ ሄድኳርተር ሪኮግናይዝ ያደረግሃል አንትን ብላክቤልት ግን አሁን ሊኖር ይችላል እኔ ለምሳሌ አስተምሬ ብላክቤልት ልሰጥ ይችላለሁ ግን ያ ብላክ ቤልት ኢንተርናሽናል አይደለም አክፕታንስ የለውም ሌላ ቦታ ማለት እንዲኖረው ፋይት አድርገህ ሪኮግናይዝ መደረግ አለ ስ ያኛውን ኮኪሆን ራሱ እንትን ይላል አሁን የብላክ ቤልት ምን አይነት ፈተና ነበር በጣም ይገርምህ ማለት ነው እኛ ከእኛ በፊት የነበረው ፈተና ነው በጣም ከባድ የነበረው እኛም የተዘጋጀንበት እንትን በዛ ነበር ፋይት አለው ብሬኪንግ አለው ብሪክ መስብር አለው ቦርድ መስበር አለ ያ በጅት ዘብራለ እሱ አለው ሌላ ፓተርኖች አሉ የ ፓተርን ፑምሴ ነው የሚባሉት እነዛ ማለት እንትናቾ ሙቭመንቶች ናቾ በዚግ ሙቭመንቶች ሆኖ ከኢማጂነሪ ኦፖነንት ጋር ነው እንትን የምትለው አታክ ኤንድ ካውንተር አታክ ያርክ የምትሰራው ነገር ነው ግን እዚህ ኮሪዮግራፍ ዲሆን አይነት ሙቭመንት ነው እሱ አለ ከ ከየሎ ቤልት ጀምሮ እስከ ብላክ ቤልት ድረስ ያለዋሉ ወደ ስምንት አካባቢ ይጠጓሉ ከእነሱ ውስጥ ራንደምሊ የምትጠየቁ ይኖራል ስምንተኛው ግን ግዴታ ነው እነዚህ ነበሩ ፋይት አለው ያው እና እነዚህ ነበሩ ፈተኖቹ ግን እኛ የተዘጋጀ ነው እንደዛ ነበር አጋጣሚ ሰውየ ሲመጣ የፈተንን በጣም ከዛ በጣም እንትን ያለ ነበር ፋይት ነበረው ብሬኪንግ ነበረው ከዛ ግን ኪክ ላይ ስንገባ ታይኳንዶ በጣም ቫራይቲ ኦፍ ኪክ ያለው ነው የፈተነ ሶስት አይነት ኪክ ነው ያየነው ሶስቱ ነው አየና ፍሮንት ኪክ ራውንድ ውስ ኪክ እና ሳይድ ኪክ ሶስቱ ነው አየ በቃ ማለት ይህን ያል ሰው ወድቋል ይህን ያል ሰው አልፏል በቃ ወዲያውን የተለጠፈው እና በጣም ከሄዶ ሰው በጣም ብዙ ሰው ወድቆ ነበር ሁላችሁም ብዙ ሰው ወድቋል እንዴት መሰለ ታይኳንዶ ላይ ማለት ነው እነዚህ ሶስት ኪኮች በጣም ወሳኝ ናቸው እና የሰውየውን ብቃት ማወቅ ትችላለ በነዛ ኪኮች እና በኋላ ላይ ነው እሱ አንደርስታንድ ያደረኩት የዛኔ ተናድጃሉ ለምን ይህን ይላል ተዘጋጅ ምናም ብዬ ግን በኋላስረዳምክንያቱም በጣም ምናምን ብቻ ሳይሆን ጓደኞቼ ማጠቃላይ ደክመን ነበረ ነው ከእናንተ ጂም ውስጥ ከእኛ ውስጥ አምስት ልጆች ምናምን ተፈትነን ነበር አምስቱ አላለፉ ብሪክ መስበር አለ ምናምን ስትል አሁን እኔ ድሮ ማቃቸው ሲያስመርቁ ምናምን አንዳንዴ ሄጂ አይ ነበር ተማሪዎች ሲመረቁ ምን ይደረጋል ብሎኬት ወር ብሪኩ ሶክ ይደረጋል በውሃ ከዛ እንዲረጥም ማለት ነው ከዛ ሾ ላይ ምናምን ሲያቀርቡት ቶሎ ፍርክስ ይላል ማለት ነው እና እንደዚህ አይነት ነገር አለ ወይ እናንተ እኛ ጋር አልደዝ አልነበረም እና እንዲሁም በጣም የሚገርም ማለት ነው እስከ ቅርብ ጊዜ ድረስ አንዷን ቦርድ አስተማሪ የሚያሰብረን የነበረውን ቦርድ አስቀምጫት ነበር ጠፋችብኝ ስቱዲዮ ነበረች እና አሁን ያሉትን ምናምን ሳይ እንትን ለማለት አይደለም ግን ጥሩ የሚሰሩ ልጆች አሉ ኦፍኮርስ ግን ስትሬንግዝ ዋይዝ ላይ ብሬኪንግ ላይ እንደዚህ ፕሬሲዥን እንትኖች ላይ በጣም ክፍተታ ያሉ የዛኔ ግዴታ ነው አንድ ያጋጠመኝ ኢንሲደንስ በዛ ጊዜ ማለት ነው በእሳት በሽቦ ክብ ይሰራና ላይ ጥት ተደርጎ ነዳጅ ይደረግ ና የነደደ በዛ ውስጥ ጃምፕ ሳይድ ኬክ አርገ ጣውላ ትሰብራለህ ምናምና ዋን ኦፍ እሱ ፓርቲ እሱ ነበር እና በጣም እንትን ነው አጃይል ነው ልጁ ምናምን በጣም ይዘላል ፍጥነት አለው ምናምን ጥሩ ነው እና ማመን አትችልም ቦርዱ የተዘጋጀው የዛ ቀን ነው ያየ ነው እና ቦርዱ ይሄን ያክላል ቴክነሱ እና ከፊት ለፊት ያዘለት ልጁም አያውቅም ትሬኒንጉን ስትላመድ ታርጌት የምትላመደው ቦርድ ላይ ነው እና በጣም ስስ ናቸው ዝም ብለ እንትን እና ልጁ ተንደርድሮ መቶ በዛ ውስጥ ይሾልክና ይመቷል ሶ ሰብሮት አላለፈም እና ወረደ ወገቡ ላይ ነበር እሳቱ የነበረው በቃ ምንም ነው ሀይል ምክንያቱም ሲሰራበት የነበረው በጣም ስስ የሆነ ነገር ላይ ነው ግን ምንድን ነው ስፖርት ቤት ውስጥ በዛ ጊዜ ሁሉም ጋር ይመስለኛል አስራ ሁለት ስፖርት ቤቶች ነበሩ ይዛኔ አዲስ አበባ ውስጥ ሁሉም ጋር ስታንዳርድ ያለው እንደሱ አይነት ቦርድ ነበር የሚሰራው በጣም ክነስ የነበረው ነበር ጣውሎ አሁን ቴክነሱ በጣም ከረጅም ጊዜ በኋላ አንድ ኑሮ በራሳቸው ነው የከሱት የራሱ አሁን በቅርብ አንድ የጓደኛ ምርቃት ላይ ስፖርት ምርቃት ላይ ነበርና በጣም እንትን ነው ስስ እንዳላችሁ ጣውሎቹ እና እንትኑም ነው ባይ ዘ ወይ አርቱ ራሱ ታይኳንዶ እኛ ስንሰራው የነበረው ኦልድ ስኩል ታይኳንዶ የሚባል ነው አሁን ሞር እንትን ሆኗል የፖይንት ጌም ሆኗል እና ኦሎምፒክ ላይ ምናምን አሁን ሁለት ጫፍ አለሁ የአቴንስ ኦሎምፒክ ጌም እና ሁን የመጨረሻውን ጌም ብታይ በጣም ከፍተኛ ልዩነት አለ ሁለቱም ታይኳንዶ ነው ለማለት በጣም በሚከብድ ደረጃ ነው የተለወጠው ከዩኒፎርሙ ጀምሮ እስከሚሰሩት ቴክኒክ በጣም በ ማለት ምን ሆኗል መሰለ ኤሌክትሮኒክ ሆኗል እንትኖቹ መከላከያዎቹ ፕሮቴክተሮቹ በሴንሰር ነው እና በጣም ማውጣት አይጠበቅብህ ነካ ነው ማድረግ የሚጠበቅብህ በፊት ግን ማለት ነው

ሚደረድርእንዲሻን እያሉ ያ ከዛ ምን አይ እኔ መጀመሪያ ይሄ መወዳደር የነበረብኝ ጊዜ ላይ አልነበረም ምንትን ያልኩትና በጣም ኤክስስ የሆነ እንትን ነበረ ምንሰራው ኢንቴንስ የሆነ ኤክሰርሳይስ ነበረ ምንሰራው እና እንትኑ ምንድን ነው የምትለው ሳይንስን ምናምን የተከተል አልነበረም ትራዲሽናል ወይ ነበር ትሬኒንጉ በጣም ያጠነክርሃል ግን ከሆነ አመት በኋላ የሚያስከፍልህ አይነት ነገር ነው ብር እና ውድድር አንደኛውን ውድድር ገብቼ ከመወዳደሪ በፊት ሁለት ጊዜ ማለት ነው በኢንጁሪ ወጥቻለሁኝ ውድድሩ እንትን ከማለቱ በፊት አንደኛው ኢሚኒቴ ዜሮ ገባ ምክንያቱም አመጋገብህ ምናምን እንትን አደለም ከኤክሰርሳይሱ ጋር የሚሄድ አልነበረም የተጠና አልነበረም ምናምን

ፕሬዚዳንት ለመሆን እዚህ ትችላለ ከዛ በኋላ ለመቀጠልስ እዚ መቀጠል ቀሪዎቹ ያ እኔ እስከ ፊፍ ዚዳን ድረስ ታይኳንዶ እዚህ ነው የተማርኩት ዋናው ከዛ አንተን የሚያሰለጥን ሰው ከዛ መብለጥ አለበት ነው ያ አሁን መሰለ አሉ የተቀመጡ ሪኳርመንቶች ከሆነ ሌቭል በኋላ ራስን ማስተማር ይችላል መጀመሪያ ላይ አንድ ዲስፕሊን ውስጥ እስከምትገባ ድረስ ምናምን ጋይድ የሚያደረግ ሰው ያስፈልጋል ከዛ በኋላ ግን ራስህን ማስተማር ትችላል ማብቃት ትችላል እና እስከ እኔ እስከ ድረስ አስተማሪ ነበር በጎኒ ከዛ በኋላ ግን በራሴ ነው ፎር ዝዳንም ፊፍ ከዛ የታንክ ዙዶም ደግሞ ስክስ ዳን ሶስት በራሴ ነው እንትን ያልኩት የማዊታይ ምናምን በራሴ ነው ከጓደኞች ጋር እንትን ያ ወደ ማሰልጠን ውስጥ ገባ ማሰልጠን የገባሁት ሲኒየር ሆንኩኝ ማለት ነው ልክ አስተማሪያችን የመጀመሪያ አስተማሪያችን ሲሄድ ከዛ የኛ ሲኒየር ቴክቨር አረጋልኩ አለ ከዛ እኛ ቀጣይ ኢሚዲት ሲኒሮች እኛ ነበር ከዛ በጣም የእኛ ስፖርት ቤት በጣም ብዙ ነበረ በጣም ተማሪ ወደ ሁለመቶ ምናምን ተማሪ ክረምት ላይ እንደዛ ነበር እና ብቻውን ከቨር ማድረግ አይችልም ነበር እኔ እኔና ጓደኞች እየተቀያየርን እንትንሰጣል እናስተምራለን ከዛ በዛ ጀመረ ሁለ ላይ አጌስ ሻምፒዮን ሆነ ነበር እኛ ክለብ አጠቃላይ አጠቃላይ የአዲስ አበባ ሻምፒዮን ስንሆን የኛ ኮች የናሽናል ቲም ኮች ሆነ ተመረጠ ለመጀመሪያ ጊዜ ነው ባይዘ ወይሱ እንትን ያለው አንድ ሰው ነው እንትን የሚለው ብዙ ጊዜ ኮች ሆኖ የኢትዮጵያን እንትን የሚለው አንድ ሰው ነበረ ለመጀመሪያ ጊዜ ከሱ ውጭ አንድ ተጨማሪ ኮች ገባ ያ ሻምፒንስ ላያረግም ማለት ነው ከዛ በኋላ ውጭ ሀገር ሄደው እነሱ እንትን ማለት ጀምሩ ይወዳደራሉ ስፔን ምናምን ብቻ በዛ በዛ ተማሪዎችም ጠፉ ምናምን ከዛ እኔ እንትን አልኩኝ ማለት ነው ሀላፊነቱ ኔ ላይ ላይ ነበር ስፖርት ቤቱ ሊወዳደሩ ሄደው ጠፉ ማለት ያው ኦቪስ ስለሆነ እንደዚህ አይነት ነገር የተለመደ ነገር ተለመደ ነው ቢመጣ እኮ ነው የሚገርበ ብዙ ሰው እንዴ መጣ እንዴ ተመለሰ ምናምን ግን በግዜው የበቃ ማለት ላይፋቸው እዚህ ላይ የሆኑ ልጆች ነበሩ ማርሻል አርት የሆነ እኔ ደግሞ ማር ነበረ ስለዚህ ለኔ ያኛው እንትን አልነበረ ተጨማሪ ነገር ነው እዚህ ማሳካት አለብኝ ብዬ ማሰባቸው ነገሮች ስለነበሩ ነው እነዛ ጓደኞቼ ግን እዛ ሄደው በጣም ይገርም ግን በጣም እዛ መሄደው አሸንፈዋል ውጤታማ አነበሩ ያ እና ኤንዌይስ እነሱ እዛ ከሄዱ በኋላ እኛ ሀላፊነቱን ወስደን እና ጓደኞቼ እዚህ ሁለት ጂሞች ነበሩ አንደኛው የወዳ ቢሲኒያ ጂምናዚየም ውስጥ እሱን እኔና ጓደኛዬ በተራ በተራ እንትንል ነበር እኔ ዩኒቨርሲቲ እየተማርኩ እዛ አስተምር ነበ ሶ ከዛ ጊዜ ጀምሮ አስተምራለሁ ረጅም ጊዜ ስለዚህ እንትን

የሰፈሩ ሳል ይነበርኩኝ ከዛ በኋላ እያደግ መቶ ምናምን ዩኒቨርሲቲ ስገባ መጀመሪያ ማኔጅመንት ነበር የገባት ጅማ ዩኒቨርሲቲ ግን በቃ ስኬቹ ላይ ማሳልፈው ጊዜ በዛ ነበር ለጥናትም ገብቼ የሚያጠናውን ሰው እስኬች አድረግ ነበር ከስኬች ወደ ስካልፕቲንግ መምጣት አልከበደ ሞይስ በፊትም ስካልፕቲንግ ምትሞክር ነው ምንም ንትን ነው ይለኝም አያለኝ ስካልፕቸሮች የነ ማይክል ምናምን መጽሐፎች ላይ ምናምን ያሉ በጣም ማለት ይስበኛል ግን እንዴት እንደሚያደርጉት በጣም ግራ ይገባኝ ነበር እና ደግሞ ዘ ኦንሊ ወይ ካርቪንግ ብቻ ነበር ይመስለኝ በቃ ቺዝል እየተደረገ ምናምን የሚሰራ ነበር ይመስለኝ ና በቃ በጣም ነበር የምደንቀው ከዛ አርት ስኩል ስገባ በጣም ቫራይቲ እንትኖች ነበሩ ዲፓርትመንቶች ነበሩ ኢንዱስትሪያል ዲዛይን ነበር ፔንቲንግ ነበረ አርት ኤዲኬሽን የሚባል ነበረ ስካልቸር ነበረ እና ከዛ ውስጥ ስካልፕቸር በጣም ነበር እንትን ያለኝ የሳበኝ ወደዛ ከሜዳችን በፊት ግን ስለ ቴኳንዶ ልንጨርስና እንዳንመለሰው አሁን ብዙ ጊዜ ቴኳንዶ የሚማሩ ሰዎች ምን አይነት ፐርሰፕሽን አለ እኔ ባደኩበት እንትን በጣም ተደባዳቢ ያደረጋል ወ አሮጋንት ያደረጋል ምናምን ይባላል እኔ የሚያጋጥሙኝ ሰዎች አሉ በላይፌ ውስጥ ቴኳንዶ ተምረው በቃ ሰፈሩን አላስቀምጥ አላስቆም ምናን የሚሉ አይነት ሰዎች ማለት ነው እና አንተ ላይፍ ላይ እንደዚህ አይነት እንትን አላመጣብም ዋን የሆነ ኮንፊደንስ ሌቭል ላይ ስደርስ ዩ ኖ ማንንም መምታት እንደምትችል እና እንደዚህ አይነት ነገር አንተ ላይ አልተፈጠረም ወይ ብዬ ተፈጥሯለሁ ማለት የሆነ እድሜ አለ አይደለ በጣም ሆት የምትሆንበት ራስን ማትገዛበት እድሜ አለ እና እሱ ራስን መግዛት ራስን መቆጣጠር የማችልበት እድሜ ላይ በጣም ጥሩ የሆነ የታይኳንዶ ብቃት ሲኖርህ ደግሞ ምን ያህል ዳሜጅ ሊኖር እንደሚችል አስቡ በጣም ሴንሲቲቭ ትሆናለህ አየኝ በቃ ልክ እንደሱ አይነት ነገሮች እንደዛ እንኳን አልሄድም ግን መስመሮች ነበሩኝ ና እኔም ልክ አሁን አሁን ሳስበው በጣም እንትን ነው በጣም ግን እንዳለው እሱ ኮንፊደንስ ሌቭል በጣም ከፍ ሲል በተለይ ስፓሪንግ ስራዎች ምናም ሰራ በጣም ሰዎችን በቀላሉ እንትን ማድረግ እንደምችል ነው ምንትን የሚል እውነት ነው እንደዛ ያደርጋል አንተ ህይወት ላይ ግን ምን ቤኔፊት አምጥቶላል ቴኳንዶ መግባት ባትገባ ና ብትገባ ብለ ብታስበው ስለገባው ሄን አግኝቻለሁ የምትለው ነገር አለ ከፊዚካል ስትሪንግ ዙ ውጭ ኦፍኮርስ እኔ አሁን እንትን ላይ ነው የሆነ ነገር ላይ ፐርሲስትንት ሆኜ የምፈልገውን ነገር የሆነ ሌቭል ላይ ያደርሳለኝ ምክንያቱም እኔ ታይኳንዶ ስማር ተን ኮማንድመንትስ ኦፍ ታይኳንዶ የሚባሉ ነበሩ ና ልክ እንደ ማንትራ አይነት ጨፍን ና አስተማሪ ትን ብሎ ኦበይ ማይ ምናምን ቤተሰቦቼን ብዙ አይነት እንትኖች አሉት እነሱ ትላለ ብረ እና እሱ የሚፈጥረው ነገር አለ ጭንቅላት ውስጥ እና አንደኛው ከዛ ውስጥ እንደ ታይኳንዶ ተማሪ የጀመርኩትን እጨርሳለሁ ነው የሚለው ከነዛ ውስጥ ማለት ነው እና ሁሉ ግዜ ጊቭ አፕ ላረግስ ሊሆነ ነገር ላይ እሱ ነገር ትዝ ይለኛልና አና የታይኳንዶ ተማሪ ነኝ ነው አሁን ማስተርም ብሆን እንትን ነኝ ውስጥ ያለ ያ ነገር ሶ ልክ እንደ እንትን ይለኛል ማለት ነው ሶ ለኔ በጣም ታይኳንዶ መስራቴ ብዙ ነገሮች ላይ ኢዝሊ ጊቭ አፕ እንዳላረግ እና በጣም እንድታግስ ነገሮችን በጣም እንድችል አድርጎኛል ማለት አሁን ብዙ ጊዜ ከዚህ በፊት አ ክላስ ውስጥ ነግያችሁ ሊሆን ይችላል ታይኮንዶ ልክ ስትማር ዲሲፕሊን ነው ዋናው ነገር ምናምን ይባላል እኔ አክ ልክ አሁን እነዚህን አሁን ቴን ኦፍ ታይኮንዶ የሚባሉት እንትን ከማለት ውጪ አስተማሪ ሌላ እንትን የሚሰጥህ ነገር የለም አትሊስት እኔ በነበርኩበት ዶጃንግ ውስጥ እንደሱ አይነት ነገር አልነበረም ግን ምን አይነት ነገር ነበር መሰለ ትሬኒንጉ በጣም አድካሚ ና እንትን ነው ተደጋጋሚ ነው በጣም ብዙ መቶ ጊዜ ልሰራው ይችላል ዛሬም ነገም ከነጎዲያም ልደግመው ይችላለ እና በዛ ውስጥ አለመሰልቸትን ነው የምትማረው እና ውጤቱን የሆነ ጊዜ ላይ ነው የምታየው እና ላይፍ ላይ ለእኔ በጣም እንትን ብሎኛል ቶሎ አልልክም ነገሮች ላይ ማለት ጊቫፕ ላለማድረግ በጣም እንትንላለሁ እና ዋናው ለእኔ ታይኳንዶ እንትን ያደረገልኝ ነው ታጋሽ ማድረግ በጣም እሱ ወሳኝ ነገር ነው ከመክብ ጋር ምን ነበር ያጋጠማች በምንድን ውስጥትንሽ አርገ የሃንጉ ታሪክ ያ ከመክብ ጋር ከወጣው በኋላ ነበር መክብ ቀድሞኝ ነበር ያገባው እና ሌላ አንድ ፔንተር ጓደኛ ነበር የሁለታችን ጓደኛ ሌኩን ይባላል ከሱ ጋር አብረን ነበር ምንኖሩ ሼፉ ማለት ነው ያ ባይዘው ይህ ትን በጣም እንትን ነው ትት ሊፍተር ነው በጣም ቦዲ ቢልድ ያደርጋል። በጣም አሪፍ ሰውነት ነው ያለው በደብ ለዛም ነው የሚሰራው ኩክ የሚያደርገው ለእኛ ብቻ ለራሱ በጣም ቫራይቲ ኦፍ ንትን ነው የሚሰራው የነበረው በጣም አሪፍ ነው ኩክ የሚያደርገው ብዙ ጊዜም እሱ ዲሿን የሚያጸዳት እሱ ነው እኛ አንዳንድ ይበቃ ነው ናምን ነው እና ከእሱ ጋር ነበር መጨረሻ ላይ ማለት ጓደኞቻችን እያገቡ ሄዱ እና ሁለታችን ቀርን አንድ ቀን የእንትን ጋር ያለው ዩኒቲ ጋር ያለው እንትን ነበር ኮንዶሚኒየም ከዩኒቲ ከፍ ብለ ኦፖዚት በኢትዮ ፕላስቲክ ምናምን እሱ ሳይድ ጋር የነበረው ነበርና ለረጅም ጊዜ የሚገር ፓርኪንግ እንትን አልሰጡኝም ነበር የመኪና መጥቻ አስፓልት ላይ ነበር ፓርክ እያረኩ ምገባው እና ነበር ጥበቃ አለ ማለት ያው ብዙ መኪኖች ጋር ስለሚቆሙ እንደ አሁንም ብዙ ብቻ እዛ ነበር የሆነ ጊዜ በጣም ኢኖሰንት ያለኝ ከዛ አምሽቼ የመጣውኝና ፓርክ አርጌ ልክ እንትን ነበረ ይሄ የእግረኛው መንገድ ተቆፍሮ ለአዲስ እንትን መሄጃ ሊገጠም ለተዘጋጅተው ነበርና የተቆልሎ አፈር ጋር የተደበቁ ሁለት ልጆች ነበሩ ያላየዋቸውም ማታ ነው ማታ ነው ስለ በደንብ ማታ ነው ከሌሊቱ ከሰአት አካባቢ እና እንትን የዋህ ናቸው ነገሩ እነሱ የመጀመሪያ ይመስለኛል ስራቸው እና እኔ መኪና ልክ እየቆለፍኩ ምናምን መጡ እና እንትን አሉኝ ያለህም ምናምን ዘርግፍ ተባልኩኝ ማለት ነው እና አንደኛው ከኋላ ን ሰው ነው የሚያዩ ይመስለኛል ትንሽ እንትን አለው ዲስታንስ አለው ከአንደኛው ጋር አንደኛው ፍለፊት ያለው ነው እንትን ከኔ እና ከእኔ ይሻላል በእንትን ወደ ጎን ይሰፋል ከኔ ቁመት ምንትን ባይለኝ እና ምንም እንደሌለኝ ነገርኩት ምናም በተደጋጋሚ ከዛ አምጣ በቃ ምናምን ያለህም ምናም ብሎ የሆነ ሰዓት ላይ ብቻ ትከሻይን በፓልሙ ነገር እንደዚህ እንደ ፑሽ ነገር ነው ሲያደረገኝ ነው የማስታውሰው በቃ ዛወዘ እንትን ደላስት ከዛ በኋላ እንትኔም አይፈቅድልኝም እንዲ ያል እንትን ማለትእስከዛ ታግሳል እስከዛ ታግሻሉ ማለት አይ ቲንክ እንትን ብየተፋትች የሚሄድ ይመስልኝ ነበር በዛ ጊዜ እንትን ብያለኝና ግን መጨረሻ ላይ ልክ ሲገፋኝ እዳወት ዘንትን አንደኛው ተጎዳ አንደኛው አመለጠ በሮጠ ጓደኛው ሮጠ ከዛ ዘበኞቹ እዛው ጋር የነበሩት ዘበኞች መጡ የሚዞሩ ፖሊሶች ነበሩ ደግሞ እንትን የሚሉ እነሱ ተሰበሰቡ ምናምን በቃ በዛው እንትናል ተያዙ እነሱም ገቡ ልጁ ተያዘ የተመጣው ልጅ ተከሳሎ ይተባልኩኝ እኔ ያኔ ምንም ከሰው ነገር የለኝ ምንም ማላረገኝ አዎ ምንም ማላረገኝ እና እንደዛ ነበር አዎ ላንተ ተተራ ተታወራ እየሰማው በፊትም ስትነግረን እናንተ የምትሰሩበት የነበረው የቴኳንዶ ኢንቫይሮንመንት በጣም ታፍ የነበረ ኦልሞስት ከስራው ስቃዊ የሚበዛ አይነት ነው ይመስለኛ ጭንቅላቴ ውስጥ እንትን ስለውና አሁን አንተ ደግሞ ማስተማር ከጀመርክ በኋላ ምንድ ነው ያንተ ቲቺንግ ፊሎሶፊ ምናልባት ያንተ አስተማሪ እንደዚህ በጣም ጠንካረው ናችሁ ታሰለችሁ እንድትሰሩ አድጓችሁ ሊሆን ይችላል አንተ ደግሞ እንደ አስተማሪ ምን አይነት ፊሎሶፊ ነው ትከተለው ናሪፍ ጥያቄ ባይዘወይ እኔ አዶ ነው እንግዲህ እናንተ ነው የምትነግሩኝ እኔ እናንተ እንደምጫ ናችሁ ግን እኔ ሞር ቴክኒክ ላይ እንትንላለኝ አተኩራለኝ ምክንያቱም ሰው ፊት ቢሆን መልካም ነው ማንም ሰው ፊት የሆነ አቋም ቢኖረው ምናምን መልካም ነው በጣም ግን ራሱን ለመከላከል የግዴታ ሲክስ ፓክ ሊኖረው አይገባም ብዬ አስባለሁ። ሰው ቴክኒኩ ላይ በጣም ፎከስ አረጋሉኝ የተሻለ ብዙ ነገሮችንም አገላብጣሉኝ ያንን ለማድረግ ተማሪዎች ያየሁትን ነገር የተማርኩትን ነገር ተማሪዎች ጋር አምጥቼ ሼር ለማድረግ እሱ ነው የምጠቀመው እና ቴክኒክሊ በጣም የበሰሉ ተማሪዎች እንዲኖሩኝ ይፈልጋለሁ

እኔም እናንተም በዚህ አጋጣሚ ይደለኞች ነን ማለት ሰውነታቸው ላይ ጉዳት ማለት ላይፍ ታይም አብሯቸው የሚቆይ ጉዳት ይዞ የሚወጡ ሰዎች እንዳሉ ነው ምነግር እኔ በእኔ ስፖርት በምሰራበት ጊዜ ጥርሶቹ የረገፈ ልጅ አቃሉኝ የተሰበረ ሰው ምናምን አቃሉኝ እና ወደዛ ድረስ ይሄዳል በጣም እና እንዳመጣ ከዚህ በኋላ አይ እንድትመጣ ነው እንጂ ምን ያህል አቅልዬ እንደምንትን እንደምልህ እኮ ነው ምነግር ሆነ ቴክኒኩ ላይ ነው ማተኩረው ፊትነሱ እንዳለ ሆነው ግን ፊትነሱ ይመጣል ብዬ አስባለሁ እንዴት መሰለህ ራሱን የማርሻል አርት ሙቭመንቶቹን ስታደረጋቸው እንቅስቃሴ ነው ሁሉ ሙሉ ሰውነትህ ይሰራል ቴክኒኩን ስታቀው ማለት ነው ያን ነገር በተደጋጋሚ ኢንጆ እያረግከው ነው የምትሰራው ግን ኤክሰርሳይ እያረግከው ነው ይ ሰውነትን በዛ ሰዓት ማለት ነው መስሎችህ በደም ዲፋይን የሆኑ ሄዳሉ ማቃጠል ያለ ብህን ካሎሪ እያቃጠል ክትሄዳለህ እና እዛ ጋር ሪች ታደረጋለህ ብዬ አስባለሁ እና ዳስ የኔንት እንግዲህ ማህበረሰቡ ላይቴኳንዶ ላይ መጥቶ ስፖርት መስራት ነው አሁን ክላስ ጀምራል ሬዲ ማርኬት እያደረግከው ነው ምን ምን ያህል ነው ተቀባይነቱ ህዝቡ ስፖርት ይመቸ አለ ወይ ቴኳንዶ ምናምን ኮንታክት የሚያደርጉ ሰዎች ብዙ አሉ ግን ያው እንዴት መሰለ ታይኳንዶ ላይ እንኳን አሁን ብዙ እንትን አይደለም ታይኳንዶ በብዛት አሁን ክረምት ላይ ቤተሰቦች ልጆቻቸውን የሚልኩበት አይነት ነገር ሆኗል አሁን ሞር ኤምኤም አይነት ነገር አሁን ያለውን ጄኔሬሽን እንትን የሚለውሱ ነው ኢፌክቲቭም ነው ብዬ አስባሉ በተለየ ራስን ለመከላከል ሚክስድ ማሽራት ራስን ለመከላከል እንትን ነው ምክንያቱም እንደነገርኩ እያንዳንዱ ውሹም በለው ታይኳንዶን በለው ካራቴም በለው ጁዶን በለው የራሳቸው ክፍተቶች አሏቸው ይሄኛው ሚክስድ ማርሽል አርት ክፍተቶች እንዲያሟላ ሆኖ ነው የመጣው ከሁሉም አርቶች ተጨምቆ የመጣ ነገር ነው እና እሱ ላይ ትንሽ ወጣቱ እንትናለሁ ግን ሃርድሺፕ አሁን ችግሩ የምትፈልገውን ነገር አቺቭ ለማድረግ የግዴታ እነዘን ሃርድሽፖች ማለፍ አለብ።እና እና ሃርድሽፖዋ ከኮንፈርንስ ደቂቃ ሩጠና ስትለው አሁን ቻሌንጅ እየሆነች እሷናት ና አዶ እንግዲህ ከዚህም በኋላ ሰው ሲመጣ እሱን ነገር አክሴፕት አድርጎት ነው መምጣት ያለበት ብዬ ያስባሉ እኔ ሰው ቁጥር ምናምን ብዙ እንትን ምልሰ አይደለሁ ኖርማሊ አንድም ሰው ካለ

የሚታየው እና ፓሽኑን ብዙ ሰው ይህን ነገር ችላለሁ ጎበዝ ነኝ ምናም ብሎ አለከአርትአለአርአሙዚቀኛ ለሆንነውስካልቸር ነው ሆ ቅርጻቅርጽ ነው ስራ ነው ስትል አላ ማርኬት ሳይዙ ያን ያህሉ የሚያንስበት ሰውእና አንተ እንዴት ነው አንደኛ የሆነ ፑሽባክ አልገጠመህም አካባቢ ካለ ሰው ሁለተኛ ደግሞ አንተ ስራስ እንዴት አልፈራም እውነት ይሄ ነገር ግን ተምሬው ከዛ የምንሰራበት አሉ ጥያቄ አንመጣለህም አክ እንደ ፍሪደም ነበረን ቤት ውስጥ የፈለግነውን የመምረጥ ፍሪደሙ ነበረን በሱ እንትን ያለ ነበር የተሻለ ቤት መጀመሪያ ላይ ግን የቤተሰቦችን ሀሳብ ለማክበር ብዬ እንዳልኩ አንድ አመት ማኔጅመንት ተጠግ ያለኝ ግን ገባህ ባዶ ነበረ በዛ ሰዓት የማደርገው ነገር ሄጄ ምዛ ስኬች ከማድረግ ያለፈ ነገር ብዙ እንትን አላርኩ እና ዞሮ ዞሮ እንትን ላይፍህም እንትን አይደለም የሚሆነው የምትፈልገውን ነገር ሳታደርግ እና ለዛውም ፍሪደሙን አግኝተ ከቤተሰብ የፈለግከውን የማድረግ መብት ተሰጥቶ ከዛ በኋላ ደግሞ እዛ ያበላለ ወይ ደግሞ ይሰራበታል ያሰብክበት ቦታ ግን ላይፍ ሳይኖሮ ሲቀር ሶል የለውም ነገር አርት ደግሞ ሶል አለው። እና ለእኔ ማለት ነው አዶ ነው እሱን ነው ፕሪፈር ያደርኩት ነብሴ የምታርፍበት አይነት ነገር የለ ገብቼ ስሰራ ስኬት መወደው ነገር ነው ኢንጆ ያደረገዋሉ ከዛ በኋላ የሳንቲሙ ነገር ብዙ አላሳሰበኝም ትቢ ሆነስት መጀመሪያ እንትን ነበር ወደ ስትገባ መጀመሪያ ሰው እንስሳ ነው ነው ወይስ በጭቃ ለትምህርት ቤት ፕሮጀክት የሰራው ነገር ነው አክ በጭቃ ነው የሚሰራው ስካፕቸር ለምን በሸክላ ጭቃ ነው ኖ ኖ ራሱ እንደ ጠቆር ያለ ጭቃ አለ ግን ፊልተር ተደርጎ ምናምን ጭቃ ነው ምንም የተለየ እንትን የለው አፈር ማለት እኮ ነው አፈር ነው ያ ሳሪ እንዴት ነው ቆሞ የሚቀረው ሞልድ ምናም ነው ይኖራል ኖ እንትኑ አደለም ፋይናል እንትኑ ነው አንተ የምትለው ሶ ፋይናል የሚቆመው ጭቃው አይደለም። ከሱ ላይ ሞልድ ተነቅሎለት ሞልዱን ነው በጭቃው የምትሰሩት ያ ግን መጀመሪያ ሞዴል ስታደረገው በክላይ ነው ሞዴል የምታደረገው ስኬሌትን ተሰርቶ ጭቃ ተሞልቶ እዛ ላይ ነው ሞዴል ምክንያቱም ኢዝሊ ካርቭ ማድረግ ስለምትችል ነው ሌላ እንትን የለው እና መጀመሪያ የሰራውት ሰው ነው የመጀመሪያው አመት እንትን ነው እንደ ኮመን ኮርስ አይነት ነገር ነው የመጀመሪያ ፍሬሽማን ስትገባ ድሮይንግ ትወስዳለህ ግዴታ ነው ዲዛይን ክላስ ነበረ

እንደዚህ እንደዚህ አይነት አንትኖች አሉ ከዛ ውስጥ አንተ ፓሽን የሆነውን አንደኛ አመት ግን ኮመን ኮርስ ወስዳለ ሁለተኛ አመት ላይ የምትፈልገውን ትመርጥ አለ ያው እንደዛ አርጌ ይገባል ስድስት ኪሎ አምስት ኪሎ አምስት ኪሎ ነበር እሱ ያ በአሁን በእንትን ጋር አክሰስ ማድረግ ትችላለ በአራት ኪሎ ጊቢ በሳይንስ ግቢ በኩል አርገ ትገባለ ወደ ውስጥ እዛ ምን ይልክ ትምህርት የትጀርባ ማለት ነው ሚገርም ነው ከዛ ስንት ዓመት የተማራች ማለት ነው አራት ዓመት እዛ አራት ዓመት ያ ከተመረክ በኋላ ምንድን የሰራው ከተመረኩ በኋላ ለተወሰነ ዓመት በቃ ስቱዲዮ አርቲስት ነው የነበርኩት ከጓደኞቼ ጋር ሜኔቸሮች እንሰራለን ስቱዲዮ አርቲስት ስትሆን ያው እንትና አደለህም ተከፍሎ ምናምን የምትሰራ አይደለም ማለት ነው በራሴ ኤክስፐሪመንት ታደርጋለህ ፔንቲንጎች የምትሰራ ከሆነ ፔይንቲንጎች ልትሸጥ ትችላለህ ከዛ የተለያዩ ድርሰቶች ትሰራል በዛ መሀል ስራዎች ኮሚሽን ስራዎች ከመጡ ትሰራል ድርሰቶች ማለት ኮምፖዚሽን የሚባላል ያው ማለት ሁሉም ስካልቸር ስሰራ ከጀርባው ታሪክ አሉ እያንዳንዱ የሚያደረገው ነገር እንቅስቃሴው ምናምን ይተረጎማል እና ድርሰት ራሱ ክላስም አሉ ፎር ዚር ላይ ኮምፖዚሽን ብቻ ኮምፖዚሽን ሆኖ አሉ ክላስ አሉ የሚሰጥ ሶ እንዴት አድርገህ አሁን ለምሳሌ ለአንድ ቤተ መጽሀፍት የሆነ ቅርጽ ብትሰራ እና ለአንድ የሆነ ፓርክ የሆነ ቅርጽ ብትሰራ ሁለቱ ያንን ቦታ ሊወክል የሚችል ትርጉም ሊኖራቸው ይገባል ከዛ አንጻር ነው ኮምፖዝ የምታደረገው ማለት ነው እነዛን ነገሮች ትማራለ በክላስ ደረጃ የመጀመሪያ ክላይንታች ከዛ ማን ነበረ የመጀመሪያ ክላይንታችን የአትሌት ምሩጽ ይፍጠር ልጅ ነበር እንዴት ላንድ አደረጋችሁት በኮኔክሽንስ ያ አጋጣሚ ወል አንድ ጓደኛችን ነበረች እና አጋጣሚ አባቷ እንትን ይሞታሉ ያርፋሉ እና የእሳቸውን ፖርትሬት እንድንሰራላት ና እንደ ጓደኛ ማለት ነው እኔና ሪሊፍ አርገን ፖርትሬት ሰራንላት ከዛ እሱን ወስደው ስላሴ እንትኑ ላይ ሬቭ ላይ ተደረገ ማለት ነው ከዛ ሰው ይወደዋል እሱን አይቶት ከዛ ይሄን ማን የሰራው ምናምን ተብሎ እንትን ይባላል ማለት ነው እዛ ሰው ነበረ አገናኘ ከዛ ማን ይመጣል የምሩ ሲፍጥር ፍጥር ምሩ ሲፍጥር ልጅ ቢኒያ ምሩ ይመጣል ማለት ነው የመጀመሪያ ኮሚሽን ወርካችን እሱ ሰጠን ሙሉ ፊገር ሰራናለት የምሩ ጽን ማለት እኔ መጀመሪያ እንዴት ወደዛ ገባ ወደ አርት ስኩል ስትገባ ብራንቾች አሉት ብላ ያኔ ነው ዲሳይድ ያደረገው እስከ ለብት ማድረግ ወይም መቅረጥ ይፈልጋሉ ብለ እንዴት ልትወስን ቻል ክሱ መጀመሪያ ላይ እንትኖች አይ ነበር ማይክል አንጀሎ ፒታ ምናምን የሰራቸው በፊት ቅርጾች ነበሩና በጣም እንትን ናቸው ፔንቲንግ ዩ አንደርስታንድ ታደረገዋለ ለእንቁጣጣሽን ቢሆን እ ፔንቲንግ እኮነሱ ትቀባል እንደ ድሜ ሌቭልና እንደ እውቀት ሌቭል ነው እንጂ ቢወሰነው ፔንት ታደረጋለ አትሊስት እንዴት እንዴት እንደሚሰራ ትንሽ ክሎዋለ

ብሎ ነው የምትሰራው ነው የሚመች ስታይል ኖርማሊ ስገባ ሁሉንም ኤክስፕሎር የማድረግ እንትኑ አለ ኤንቫሮንመንቱ አለ ክፍት ነው ሁሉንም ነገር ስገባ ዌልዲንግ ልትሰራ ችላለ ካርቪንግ ልትሰራ ካርቭ ብክ ለእኔ ላይ በሞዴሊንግ ነው በስርዓት በጣም እንትን ምክንያቱም እንትን አይደለም ምትፈልገውን አንተ ምትፈልገውን ውስጥ ያለውን ነገር ሪፍሌክት እንዲያደርግልህ ኃይልም እንትንም አትጠቀም ይገባ ጨርሰህ ሀሳብህን ደክሞ ምናምን ማሰብ እስከሚያቀትህ ድረስ የምትሆንበት ጊዜ የለም ያኛው እንድታስብ ሞ እድል ይሰጠሃል እንድትጫወትበት ያደረግል ማለት እንደፈለግ ታደረገዋለ ቢበላሽብህም ፊክስ ታደርገዋለህ እና በጣም ፍሪደም አለው ስሰራው ራሱ እንደፈለክ ታደረገዋለ እና ወዲያው ነው እንትን ያልኩት እሱን የምረጥኩት ከዛ በኋላ ግን ከኢሳቅ ሀጎስ የሚባል ጓደኛ ለኝ የስቱዲዮ ፓርትነር ያሁን አብረን ነው የምንሰራው ከእሱ ጋር ሆነን እንትን አረግን ዩቲብ ላይ ምናምን እና ነጮቹ የሚሰሩበት የራሳቸው ክሌ ያላቸው እና እኛ ከሰራን በኋላ ቅርጹን ሸፍነ ነው በላስቲክ ምንሄደው ምክንያቱም ለአየር ኤክስፖዝ ከሆነ ውስጥ ያለው ሞይስቸር ይወጣል ከዛ ይድርቃል ይሰባበራል ዛሬ የሰራው ቅርጽ ነገጧስን መጣ አፈር ሆኖ ልታገኙ ይችላለን እና በጣም ቻሌንጂንግ ነበር ጥሩ ጥሩ ስራ እየሰራ ይበላሽባል ትንሽ ንፋስ ከገባ ሊወድቅ ይችላል እና በቃ ነጮቹ እንዴት ላኪ ናቸው ናም ትላለ ብታስመጣ እራሱ ማለት ነው የሆነች ባግችን የምታክል ነው ትመጣለ ኢምፖርትእነሱ ክላይ ነው የራሳቸው ክላይ ነው ግን ኦይል ቤዝ ነገር ነው አይደርቅም በቃ ማለት እየሰራው ጥለው ትሄዳለ ልክ እንደ ፔንቲንግ ማለት ነው ከዛ ተመልሰ ከዛ ከአቁም ክበት ትቀጠ እኛ ጋር አሁን ላይፍ ሳይዝ ቅርጽ ናም ስሰራ የሚከፍትልህ የሚሸፍንልህ አንድ ሰው ያስፈልጋለ ራሱ እና በጣም እንትን ነው ከዛ እኔና ጓደኛ እንትን ትንሽ አጠናን ምናምን በዋክስ እና በኦይል ግሪስ እና ፔንት ውስጡ የተወሰነ ቀለም የምንፈልገው አይነት ቀለም እንዲይዝልን አርገን ሚክስ አርገን ምናምን አንድ ሁለቴ የምናምን ፌል አረገብን መጨረሻ ላይ መጣ እና አሁን እኔ እንትን አንል በጭቃው ምናምን ዲማንዱ ነው አሁን ብዙ ስካፕተር የለም እንትን እና እኛ ጋር አሁን አብረን ትልቅ ስቱዲዮ ነው የነበረን በጣም ብዙ አርቲስቶች ይመጡ ነበር እኛ ጋር ግን የሆነ ጊዜ ላይ ላይፍ ፓዝ ራሳችንን እንትን እና ተከፋፈለን። እና እዛ ስቱዲዮ የነበርነው ሰዎች ያንን ሜቶድ እንጠቀም ነበር ና ከኛ ወጥቶ የሄዱት ስካፕተሮች አሁንም ይጠቀማሉ ስን ምክንያቱም እዛ ቦታው ላይ ስለነበሩ ያን ነገር ስንሰራ እነሱም ከዛ በኋላ ኤክስፐሪመንት አድርገው የተሻላፓንት ተበላን በዛኛው በሳችሁ ልጅ ጀመራችሁ የመጀመሪያውን ኮሚሽን ስራ የመጀመሪያ ትልቁ ክላይንታችሁ የምትለው የትኛው ነው የኔ ማቃቸው አሉ ግን አንተ ራስ ደግሞ ንገረን እስኪ በጣም ብዙ ሰርተናል በተለይ ሞዛይክ ላይ ከመጣ ስቱዲዮ ሳይፈርስ በፊት ሳን ላይ በፊት በጣም የመንግስት ትላልቅ ፕሮጀክቶች ሰርተናል የጋምቤላን ራውንድ አባት ከን ሞዛይክ እና ስካፕቸር ሚክስድ ነው እሱን ሰርተናል ጅማ የጅማን እንትን ራንድ አባውት ሰርተናል ቤኒሻንጉል ጉምዝ የተወካዮች ምክር ቤት ምክር ቤቱን ግርግዳ ፈሳዱን በሞዛይክ አስውበናል በጣም ሰፊ ስፔስ ነው ትላልቅ ናቸው እነዚህ ምል ከዛ በኋላ ግን ከረጅም ጊዜ በኋላ እዚህ ቤተ መንግስት ፕራይም ሚኒስትር ኦፊስ ጋር ያለው የፒኮኩ ቅርጽ በአንድ ኮንትራክተር የምናውቀው ልጅ ነው እሱ በሱ ምክንያት መጣ ስራውኛ ጋር በሳይዝ አንጻር ስቲል ትልቅ ነው በጣም ብያስባሉ እዚህ አገር ካሉ አሁን በቅርብ የተሰሩ ቅርጾች ዶንቲንክ እሱ ነው ያክል ያለ ብረት ነው ብረት ነው አለ ውስጡ ስትራክቸሩ ብረት ነው ከላይ ግን ፋይበር ግላስ ነው ግላስ ግን ሲሆን እንዴት ተሰባሪ ነው ማለት ነው ኖ ፋይበር ግላስ የሚባል ራሱን የቻለ ማቴሪያል አለ የኬሚካሎች ሚክስቸር ውጤት ነው ሬዚን የሚባላለ ውስጡ ጀልኮት ይባላለሁ ፋይበር የሚባል ሮል አለ ራሱን የቻለ እንደ ጭድ አይነት ማለት ነው እነሱ ናቸው አንድ ላይ ሚክስ እየተደረጉ እየተለጠፉ ሲደርቅ ማለት ነው የማይክ አይነት ባህሪ ነው ያለ ሞልድ ምናምን ሰርታችሁ ራሳችሁ እሱኛው በሞልድ አለም የተሰራው እንዴት ነው መሰለ የተሰራው ሲልዌቱን የተሰራው መጀመሪያ የእንት ተሰራ ማለት ነው እየታጠፈ ፌራዩ አስመጥተን እንትንም ነበር ስትራክቸራል ኢንጂነር ማምጠተን ነበር ምክንያቱም ኤክስተርናል ፋክተር ንባል በጣም ቦታው ላይ ስታተው ከባድ የግዴታ እንደሱ ማድረግ ነበረ ስትራክቸራል እንትኑ ኤክስተርናል ፋክተሮቹን ላይክ እንደ ዝናብ ንፋስ ፀሀይ ምናምን እነሱ ነገሮች ተቋቁሞ የሚቆይ ነገር እ በራሳችን ዲሳይድ ለማድረግ ሪስክ ለመውሰድ አልፈለግንም እና በማያ ላይ ነበረ ሰው አመጣን ና እሱ ሰጀስት አድረግን ጥያቄ አለ እና ብቻ ስብሎቱን ሰራ ነው በንትን በፌራዊ የተጠቀለለ እንትን እየተባለ ተሰራ ከዛ በኋላ ፋይበር እንትኑ ይሄ ፋይበር ሺት ነው የተመረተው ልክ እንደዚህ ጠረጴዛ ነገር ላይ የፈሰሰ ሺቱ ነው የተመረተው በለር እንትን እያለ ሚክስ እየተደረገ ራሱ ከለር ሚክስ ማድረግ ይችላለ እንደዛ እየተደረገ ሺቱ ተመረተና እሱን ለበሰው ማለት ነው ከዛ ፌዘሮቹ ደግሞ ሁለት አይነት ነው ያለው አንደኛው ጎኗ ያለው ላባ አለ ሶስት አይነት ነው ክ ከዛ ወደታች የሚወርደው አለ እና እዚህ አንገቱ አካባቢ ደግሞ አለ ሼፓቸው ይለያያለ ሁሉ እነሱ ደግሞ በሞዴል ሊንክ ላይ ተሰሩ መጀመሪያ ከዛ በኋላ ከዛ ላይ ሞልድ ኤክስትራክት ያደርጎ ያ ከዛ እንትን ነው የተደረገው ዲፕሊኬት ነው የተደረገው ተመረተ ማለት ነው ከዛ በኋላ እነሱ ነው እዛ ላይ እያጣበቅን በሪቤት በመናምን ያሰረን ምናምን ከዛ በኋላ ፋይናላይዝ ያደርግ ነው ምን ያልጊዜ ይፈጃል ሜቢ አንዱር ከመናም ያ በጣም አስቸኳይ ስራ ነበር አስቸኳይ ስራ ነበር አስቸኳይ ቢሆን ከዛም በላይ ፈጅ ነበር ያ ያው ባሸኳይነቱ የተነሳ እሱም እንዳልሆነም ለት ስራም ነው ግራና ቀይ ነው የቆሙትና አንዱ ብቻውን ትልቅ ነው አስራ ምናምን ነው አጠቃላይ ከነንቱ ስንሰው ናችሁ ላይክ ፓርትነር አለ ግን በተጨማሪ ደግሞ ሌላ የቀጠራችሁ ሰዎች ምናምን ስንሰው ናችሁ እዛ ላይ ስፔሲፊክሊ ሱ ፕሮጀክት ላይ ሰራችሁ አሁን መጀመሪያ ስራው የመጣው ኔና ይሳቅ የሚባለው ጓደኛዬ ጋር ነበር ከዛ ግን ያው ብቻችን ሀንድ ልናደርገው አንችልም ምክንያቱም በጣም ትልቅ ነበር ነበርና ሁለተኛ ደግሞ ጓደኞችንም ማሳተፍ አለብ ግዴታ ነው እና እነሱን ስካፕተር ከኛ ውጪ አንድ ስካልፕተር ጨምረናል ፔንተሮች ወደ አምስት ፔንተሮች ነበሩ ስንት መጣ ማለት ነውሁስምንት አካባቢ መጣ ከዛ በኋላ ጨምሮ ስምንት የብረት ስራዎቹን የሚሰሩ ደግሞ ነበሩ አንድ ሶስት የሚሆኑ ሰዎች ብረቱን የሚያጥፉ ምናምን

ወደዚህ ነው ስለዚህ ፕሮጀክት ተብሎ የመጡ አሉ ለክ እንደ ስትራክቸራል ኢንጂነሩ ከዛ በኋላ ብረት የሚሰሩትም ልጆች ለዚህ ተብሎ የመጡ ናቸው ከዛ ውጪ ደግሞ ከኛ ጋር ስቱዲዮ ሼር የምናደረግ ልጆች ነበርን አሁን የተበተን ነው ልጆች ማለት ነው እነሱም መስራት ነበረባቸው እነሱም መግባት ነበረባቸው ጨምሮ ነው አንድ ወር አንድ ወር ከምናምን ውስጥ አለቀ ብቻ እኔ ምክንያቱም እንዴት መሰለ እኔ አጋጣሚ ስካልፕቸሩ ላይ ብቻ ነበር የነበርኩት ውስጥ ባይዘወይ ሞዛይኮችም የተሰሩ ነበሩ በእኛ ስቱዲዮ ጓደኞቼ እሱን ኦፖርቹኒቲ አግኝተዋል ውስጥ ገብቶ ነበር ና ሲለጠፍ ምናምን ምናምን ቲንክ እንትና እሱ እኔ ግን እዚህኛው ላይ ነበር ያተኮርኩትና እንትን አላልኩ እስከዛሬ ብዬ ያልጠየቅኩን መቼ ነው የተሰራው እሱ ጣሁረት ትፈልጋሉ ይመስለሱ በመጀመሪያ በጣም ቆይቷል የዛ ጊዜ ነው ጊዜ ቅድም ያልኩ ጊዜ ማለት ነው የምትደርስበት አላርለ የዛ ጊዜ አካባቢ ነው ማለት በቃ እንትኖችን ታያለ ርለ የሚወዳደሩ ሰዎችን ፋይተሮችን ምናምና ይመቸኛል በጣም በዛ ጊዜ አሁን አይደለም አሁን ብዙ ጊዜ እንደውም ሸፍኛት ነው የሚሄደው ምናምን እንትን አይለኝም ግን የሆነ በጊዜው በቃ ደስ ይለኛል እንደሱ ታቱ ምናምን ኖሮት እንትን የሚል አርቱም ውስጤ የስላለ መስለኝ ከዛ ሰውየሆን እንደ ካንቫስ ሳይታው ፉል ነው ፉል ፓኬጅ ነው ን ቪል አርትም አለው ማርሻል አርትም አሉ ያንን ሰው ሆንቅ ማለት ነው አይደለ እንትን ያደረከው ዲዛይኑ የሰራው ማኖ ዋው ግን አደለም በዚኛው ሳይዳ አንዳለች እሷኛውን እ ያደለ የሚሰራአላያትም በኋላ ያሳያል ፎቶ እናስገባለን

ድርሰት ምናምን እንጽፋለን ብላል እንጽፋለን እንሰራለን የምትሰሩት ስራ ማለት ነው አ የሆነ ነገር ሀሳብ አለ ሀሳብ ይዞ እንዲመጣ የእኛ ስራ ሲሆን ማለት ነው ነውው ኢምፕሊመንት እና እናንተ አለ ለመሰል አሁን ቅርብ ጊዜ የሰማሁት ነገር ምንድን ነው ማይክል አንጅሎ ምናምን የሚሰራቸው እንትኖች ር የሮማን ጊዜ የተሰሩ ስከልፕቸሮች ወንዶቹ ሲሳሉ ምንድን ነው የሰውነታቸው አካል በጣም ትንሽ ተደርጎ ይሳላል ከሌላው የሰውነት ክፍላቸው ምናምን እና ምንድን ነው ምናምን ብዬ ቼክ ሳረግ ብዙ ሪዝኖች አሉ ግን እኔ እንትን የገዛኝ ራሱን የገዛ ወንድ እንደሆነ ማሳየት ስለሚፈልጉ ነው ምናምን የሚል እንትን አለ ና እናንተ በዛ መልኩ የምታስቧቸው ነገሮች አሉ ይህን የምናደርገው እንደዚህ እንዲሁም ብለን ነው አሁን ኖርማሊ ማለት ነው እሱን እንደሱ አይነት ድርሰት ሰርተን እንትን ያል ነው አንድ የአርት ስኩል አንድ ነበርን ስንጨርስ አካባቢ ማለት ነው እዛ ላይ የራሳችን የድርሰት ስራ እንትን ማድረግ ነበረብንና ማቅረብ ነበረብን ና የኔ ሀሳቤን ውስጥ ያለውን ነገር የዛኔ ነው እንትን ያልኩት በብዛት ግን አሁን ወደዚህ ስትመጣ ኮሚሽን ስራዎች ናቸው እነዚህ አሁን ስታችዎቹ ምናምን በብዛት እንትን የምንላቸው ሀሳቡ ይመጣል ከዛ እንደዚህ አርጋችሁ ስሩልን አይነት ነገር ነው እኛ በመጣው ሀሳብ መሰረት እንሰራዋለን ሌላ አሁን እንደኛ እንደ ሀሳብ አሁን የጨመር ነው የምሩ ጽፍጠርን የሰራነት የመጀመሪያው ጎልደን ይሁን ምናምን ቀለሙ ላይ ነበር አንደኛ የእሱ ሲግኔቸር የሆነች እንትን ነበረች ሲገባ ሮጦ ሲያሸንፍ እጁን የሚያወጣት ነገር ምናምን ነበረች እና ከሰውየው ማንነት የምትወስደው ነገር ይኖርና ለሀገርና እንትኑ ያበረከተውን አስተዋጽኦ አርገ የምትጠቀማቸው ቀለሞች ፖዙ ምናምን እነዛን ነገር ሊገልጹ የሚችሉ አድገህ ነው የምታስቀምጠው እሱ እሱ ላይ የራስን ሀሳብ ታስገባል ግን አሁን ልክ እንደ ሀሳብ የራስ ስራ ላይ ሲሆንና ኤግዚቢሽን ላይ የምታቀርባቸው ስራዎች ሲሆኑ የራስ አይነት ስታይል ትጠቀማል አይ ቲንክ ስለ ስታይል ነው ያ ሶ አንዱ እሱ ነው ማለት ነው ያ ያርላ ኮንሰፕቶችን ደብቀ ማስተራለፍዲቴሎችን ማየት ከቻልቴሎችማየትብዙ ብዙ እንትኖች አሉ መስል ነው የሚንቀሳቀሰው ጣት ሲንቀሳቀስአናቶሚያ ከነበረ የትኛው ነው መስል መውጣት ያለበት

የቴቱ ጋር ስትሰራ ምክንያቱም ሀይላይት የሚያገኛቸው ቦታዎች በብዛት አጥንቶች ፓፓት የሚያደርጉበት ቦታ ላይ ነው እነሱ እነሱን ነገሮች ማወቅ አለብ ማለት የዚኛውን አጥንት እዚህ ጋር አርገህ ብትሰራው መጨረሻ ላይ ትክክል አይሆንዲስቶርት ያደረገ ነገር ይበጣ ግዴታ ነው አናቶሚ እኛም ወስደናል ትምህርት አሁንም ሪፈር እናረጋለን ስራ ስንሰራ አናቶሚ ሪፈር እያደረግ ነው ምንስ ግታ ፒኮኳን ፕሮ የላባታ ፖቿን ምናምንእሱ የላባታ ፖቿን የእግሯ እና እንትኑ ራሱ ምን ያህል ኤሎንጌት ያደርጋል አንገቷ ከፕሮፖርሽኑ እንዳለ ስኬሊንግ አይከብድም ግን አሁን እኔ አሁን ትንሽ ነገር ላይ መስራት ብዙ የሚከብድ አይመስለኝም እንትኑ ካለ ግን ያንን ነገር ደግሞ በጣም ትልቅ ስኬል ሊያደርገ ደግሞ ስትሰራው አለው ቻለንጅ ራሱን የቻለ ቻለንጅ አለው ግን እኛ ብዙ ጊዜ እናደርጋለን በድሮኝ ሊሆን ይችላል ትንሹን ዋን ቱ ዋን ሬሽ አርግን ወደ ላይ ድሮይንግ ለጥፈን ቦርድ ለጥፈን ምናምን እንሰረዋለን ሶ ቪሊ እንትን ይሰጠሃል ራሱ ጋይድ ያደርጋል ትክክል ያልሆነ ነገር ማለት አርት ውስጥ ስትሆን እንትን ትለዋለ ፊልት አረገዋለ ትክክል ያልሆነ ነገር ዲስቶርሽን ያለበትን ቦታ ምናምን አይክን ፖይንት አውት ማድረግ ይችላሉ በቀላሉ ሶ እሱ እንዳለ ነው በዛ ሜተድ እንሄዳለን ከዛ ደግሞ ዲጂታል እንትኖች እንጠቀማለኛ ስኬል ለማድረግ ማለት ነው ያ እንደዛ ካሳደግ ነው በኋላ ቻሌንጁ በጣም እንትን ነው አሁን ደግሞ በተለይ የዴድላይን እንትን ካለው ፕሬር ካለ እንትን የምትልበት ነገሮችን የምታጠናበት ናምን ጊዜ ብዙ ላያስፈልግ ይችላል እንደዚህ አይነት ነገሮችን ተጠቅመን ኤክስኪት እናደረጋል አሁን እናንተ የምትሰሩት ነገር እኔ እንጃ አላቅም ግን የሆነ ታይም ላይ ሂስትሪ ሆኖ መነሳት የሚችል ነገር ነው ወይም እንደ ሂስትሪ መቀመጥ ምክንያቱም አሁን ያሉት የኛ ራውንድ አባት ላይ ያሉት ስታቾዎች የሚቀመጡት አይተሞች ምናምን ሰው እስከ መጣላት የሚደርስበት አይነት ሲትዌሽን ላይ ያለው እና እናንተም ደግሞ የምትሰሩት ስራ ያንን ነው አሁን ሰው መጥቶ ይሄ ነገር ይፍረስ ወር ደግሞ ይሄ ነገር መነሳት አለበት ከዚህ ጋር ምናምን ሲል ምንድን ነው አንተ እንደ አርቲስት ምንድን ነው አሁን ምን አይነት ነገር አለ ሁለት አይነት ስሜት የሚሰማኝ ግን ላይክ አይዲያ ብዙ ጊዜ አንተ አውጥተህ አይዲያ ስትል አይዲያ ሲተች ኢቨንቶ ተነስቶ ተነቅሎ ሲጣል አለ አይዲያ ሲተች ራሱ የራሱ የሆነ እንትን አለ ስሜት አለ አደለም ተነቅሎ መጣል ድረስ እሱ ራሱን ችሎ እንትን የሚለው የሚፈጥርብህ ነገር አለ ግን ኖርማሊ ደግሞ አንተ የተሰጠን ሀሳብ ወደ እንትን ኢምፕሊመንት ከሆነና ወደ አርት ፒስ የምታቀርብ ከሆነ ስራው የአንተ ብቻ አይደለም ብዙ ጊዜ አንተን ብቻ አለ የሚጎዳ ነገር ማለት ነው አንተ ስለሰራው የሚሰማ ስሜት ይኖራል እና አንዳንድ ጊዜ ይሰማኛል ያው እንደሱ አይነት ነገር ይሄ ነገር እኮ ሊነሳ ይችላል ር ይሄ ነገር እንደዚህ ኮ ቢሆን ምናምን ብዬ አስባለኝ በጣም የሚደብር ስሜት አለው ኖርማሊ ግን አርቱ ደግሞ ራሱ ይዞት የሚመጣው ሀሳብ በዚህ ስኬል አስቦት አቃለ አንተ አንድ ሀገር ህዝብ እንተ ማለት የሚችል አይነት ነገር መስራት እየሰራ ነው ለምሳሌ ጋምቤላ ራንዳ አቦት ያልከው ጅማ ያልከው እነዛ ነገሮች ብዙ ረጅም አመት ይቀመጡና የሆነ ሰዓት ላይ በቃ እንደ ለአንድ ማርክ መሆን ይጀምራል ለዛ ቦታ ልክ እንደዛ ምናልባት የሚፈጥርብህ ስሜት ካለ ያንን ነገር ስትሰራ ብዬ ነበር የጠየቁ ይፈጥራል በደንብ ነው እንትን የሚለው በደንብ እንዴ የአንተ የፈጠራ እንትን ብቻ አለም የአንተ የሆነ ማለት ሶልህም ስራህም ችሎታህም ያረፈበት ነገር ነው ማለት ነው ይሄ ነገር ሀይልህን አሟጥ እውቀትህን አሟጥ የሰራኸው ነገር እና ለረጅም ዓመት ይቀመጣል ተብሎ እንትን ያለን ነገር ሲፈርስ የሚሰማ ነገር ሊኖር ይችላል ኦፍኮርስ

ምል አሁን ለሚቀጥለው ጀኔሬሽን ከዚህ በኋላ ላለው የሆነ ነገር ጥሎ ሊያልፍ የሚችል አይነት ማለት ፖለቲካል የሆነ አጀንዳ ያላቸው ስራዎች ናምን ከሆኑ አልነካውም ኦፍኮርስ ምክንያቱም ከተጠያቂነት ወደ ኋላ አንተ እዛ ውስጥ ኖርክም አልኖርክም ለገንዘብም ብትሰራው ወደ አንተ ፋርባክ ማድረጉ አይቀርም ነገር ሁለተኛ በአንተ ስራ የተነሳ የምትፈጥረውም ኬዎስ ቀላል አይሆንም አሁን ለምሳሌ የድሮ የኢትዮጵያ አሳሳል ስታይሎችን ስታይ ወይም የድሮ የነ ማይክል አንጅሎንም ስታይ የድሮ የሆነን ዘመን ያስታውሳሉ አደል ካራክተር አሁን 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 እኔ አርትንትን ውስጥም አደለውም ግን አሁን በዚህ ታይም የኢትዮጵያ አሳሳሉ ሁኔታ አርት ስታይል ምንድን ነው ብትለኝ እንደዚህ ልል የምችለው ነገር የለም ግን የቸርች ምስሎችን ሳይ ምናምን ይማ ድሮ የተሳለ ሊሆን ይችላል ብዬ አስባለትራዲሽናል የኢትዮጵያን አርቲስቶች አይናቸው ትላ ሆኑ ጭንቅላት ምናምን ያለ ሰዎች ማለት ነው አሁን ላይ እናንተ እንደ አርቲስት ያንን ይዛችሁ ነው የምትቀጥሉት የራሳችሁን አዲስ ነገር ነው ደግሞ ይህን አሁን ያለውን ጄኔሬሽን አሁን ያለውን ሶሳይቲ ይሄ ነገር ሪፕሬዘንት ሊያደርግ ይችላል ብላችሁ የምትሰሩት ስራ ኖርማሊ አሁን ሁለቱንም የትራዲሽናል የኢትዮጵያን አርት ስታይልን አሁን ምንድ ሪያሊስቲክ ይባላል ወይ ደግሞ ትክክለኛውን የሰው ፕሮፖርሽን የሰውነት ቀለም ተጠቅመህ ሰራዋል። ሁለቱን ኛ አስታርቅነ የሰራ ናቸው ስራዎች አሉ ማለት ለዚህ ሀገር አሁን ለምሳሌ የሴምሲ በተክርስቲያን ላይ የሰራ ናቸው የመላእክት አንድ ስዕል ብዙ ጊዜ አሁን ትንስትል የኢትዮጵያ ትራዲሽናል አርት ከበፊት ጀምሮ የኢትዮጵያ ቤተክርስቲያን ስጠቀመባቸው የነበሩ አሁን ልክ እንዳልከው አይናቸው ጎላ ያሉ የተለያየ የራሳቸው የሆነ ካራክተር ያላቸው ሀረጎች ናምን ተጠቅማ የምትሰራቸው እንትኖች አሉ እኛ ደግሞ አሁን ያመጣ ነው ሪያሊስቲክ ነው ሞር እኔ አሁን እንትን ስካልፕቸር ላይ እንደ ስቱዲዮም እንደ ፐርሶናሊ የምሰራው ሪያሊስቲክ ነው ግን ምንድን ያረኩት ከዛኛው ላይ የተወሰኑ ካራክተሮችን ከትራዲሽናል ስዕል ላይ ከኢትዮጵያን ትራዲሽናል ስዕል ላይ ወስጄ ወደዚህ ያምጥቻለሁኝ እና አሁን የሴምስ ሚካኤል ገብተ እንትኖቹን ብታያቸው እንደተለመደው ይሄ የነጭ አይነት ካራክተር ያላቸው አደሉ መላእክታኖቹ የኢትዮጵያ ከለርን ያላቸው የኢትዮጵያ አይነት እንትን ያላቸው እሱና ወደዚህ ለመምጣት ለማስታረቅ ሞክር ያለ እሱሱን ስታነሳ ለምን ይመስላል አይገናኝም ከቶፒካችን ጋር የድሮ መንፈሳዊ መጽሀፍትን ምናምን ስታገላብጥ እና እነሱን ሬፍረንስ የሚያደረጉ ነገሮችን ስታይ ስዕሎቹ ምናምን ከጥቂቶቹ በስተቀር ኢንቴንሽና ካልፈለግ ጥቁሮች እዛ ላይ ፖርትሬት ሲደረጉ አታይም። መላክት ምናምን ተባለ ፈረንጆች ናቸው ክርስቶስ ነጭ ነው ለምን ይመስላል አይንክ ያው ናይን ሴንስ ወደዚያ ሀገር ከመምጣታቸው ጋር የተያዘ አይነት እንትን ያለው ይመስለኛል ደናይን ሴንስ የኢትዮጵያኖች አይደሉም ዋይት ከለር ያላቸው ይመስሉኛል ከእሱ ጋር የተያዘ ነገር ሊኖረ ይችላል ብዬ አስባለሁ እኔም ልክ እንዳንተ ነኝ በዚህ እንትን ላይ የመጥፎ ነገር መለያው ያው ጥቁር ነው ተብሎ ሲወገርም መታየ ጥቁር ከለር የሆነ እንትን ነው ግን አሁን አሉ ናይን ሴንስ ከነሱ ውስጥ የተወሰኑትን ስሎች አይቻሉኝ በነጭ አይነት ካራክተር ያላቸው ናቸው ቶናቸው እስኪን ቶናቸውም ወደ ነጭ የሚጠጋ አይነት ነገር ነው ከቅድስናቸው ጋር ተያይዞ የእነሱን ስኪን እንትን ማለት ይመስለኛል ራሳቸውን የእነሱ እንትን ስኪን ካለር የጥሩነት መገለጫ ወይ ደግሞ እንትን አደለ የምትገልጽበት መንገድ ነው ስዕል ራሱ እንደዛ የተጠቀሙበት ነው ይመስለኝ ላይ አንድ ፎቶ አለ ከአንድ ጓደኛ እና ሌላ ደግሞ ጣም ትልቅ ጅ የሆነ ሰው ማን ነው እሱ ቢግ ፉት የሚባል በጣም ትልቅ ነው ሰው እየወዳ ኬን ይባላል ይባላል ማስተር የሚባለው

እዛ እንትን ኖርዌይ ነው ያ እዛ እንትን ተዘጋጅቶ ነበር አንድ ጊዜ የተለያዩ ማርሻል አርቶች ሴሚናር ነበር ና ለዛ ሄጄ ነው እንትን ያልኩትና ዋናው ያዘጋጁ ሰውዬ ነበር ያ ያ እና ሳይዛችንን ለመለየት የእግራችንን ሳይዝ ተመልክትለታየእኔ ምናልባት ቀጥታ ግሬ እሱ ወደ ጎን ሊሆን ይችላል በጣም ትልቅ ነው ማለት እና ኪክ ቢያደረግህ ሌላም እንትኖች አሉ ባይደው ያላወጠዋቸው እንደዚ አይነት ፒክቸሮች አሉ እና በጣም ከባድ ናቸው ፐርሰናል ናቸው ብዬ ነው እና ራንካችን ተቀራራቢ ነው እና እኛ ደግሞ እንደ ኢትዮጵያ እንዳበሻ ሳይዛችን እንትን ነው ግን ማርሻል አርት ራንካችን እንትናችን ተቀራራቢ ነው አብረን ስንነሳ እንደዚህ ምናምን ብለናል ና ፋይት አርጋችኋል

እና እኔ ሰውየው በኋላ ነው ፎቶን ሳይ ነው እና እጁን አላስተዋልኩትም ነበር የሚገርም እና የኔን ጭንቅላት ነው የሚያሉ አሳያቸዋሉ በኋላም ከካሜራ ውጭችግር ማለት ነው እዛ ላይ አሁን ያ በጣም ሲሆን አንተም አጭር ልትመስል እኮ እሱ ያሳየ ያሰ ያህል የስፖርት ቤቱ የእሱ ስፖርት ቤት ንትን ብራንድ እንትኑ እንደዛ ነው ቢግፉት ነው የሚባሉ ልብሱ ላይ አለ ደረቱ ላይ ቢግፉት ፋይት ምናምን ይላል ካየሁ ትሸርቱ ላይ ጋም ግን ፖፕላር ነው ማለት ነው ምኑ በጣም ፖፕላር ነው ግን የዚህኛው ሴሚናር ለየት የሚያደረገው ምን መሰለ ለእኔም አሁን ስትራይኪንግ ላይ ፎከስ እንዳደርግ ምናምን ትልቅ እንትን ያደረገኝ ነው ሴሚናር ነበር መጀመሪያም በፊትም እኔ ከሟይታይ ነው መጀመሪያ ላይ እንትን ምል ተኮንቴንደር የሚባል ፕሮግራም ነበር ኤምቢሲ አክሽን ላይ በጣም ኢንትረስቲንግ ነው እና እኔ ለምድኩት አይነት የፋይት ስታይል አለ እና ሟይታይ ሳይ አንደኛ ድራማ ነበረው ነገር ለሁለት ከፍለዋቸው ብሉ ሬድ አርገው እንትን እንዲሉ ያደርጓቸዋል ፋይት እንዲያደረጓቸዋል ግን ከፋይቱ ውጪም ላይፋቸው እንትን ይላል እና የሆነ ድራማ ነበሩ ከዛ ፋይቱ ላይ ሲገባ በጣም እንትን ብለህ ነው የምታስበው በጣም ይገረ ሆነ ነው የምጠብቀው እና ከዛ ፋይት ስታይሉ ሲቀጥል ኤትሊን በአርት ነው ይባለው የሞይታይ ካራቴ ላይ ታይኳንዶ ላይ እግርህ ነው የምትጠቀመው ሰንቲ ፐርሰንት የተቀረውን እጅህን ነው የምትጠቀመው እዚህ ጋር ስትመጣ እግርና እጅ አለው ማለት ነው ግን እጁና እግሩ ደግሞ ሰብዲቪዥን አለው እንደገና ኤልቦ አለው በጣም ዳቨስቲቲ ያ ከዛ በኋላ ደግሞ ኒ አለው እና በጣም በቃ ካይምሮ የበላይን ይሆን የሰው ልጅ ማለት እንደዚህ እንደ እንትን ሲቀደድ ና የምታዩ ፋይት ላይ እና ይገርመሃል በቃ እና ከዛ በኋላ ኢንትረስቲ በጣም ጨመረ ምናምን ከእሱን ካየውኝ ከተወሰነ ጊዜ በኋላ በሆነ አጋጣሚ ታይላንድ የሚሄድ እንትን ነበረኝ ቻንስ ነበረኝ ከዛ ሲሄድ ሉምፒኒ ይባላል አሁን ዋን ቻምፒንሽፕ የሚባል ፕሮግራም አለ እዛ የሚደረግበት ቦታ ነው እና ያንን ጌም የበፊት ኤምቢሲክሽን ላይ የማየውን የሚያዘጋጀው እሱ ስታዲየም ነበር እዛ ነበር የሚሰራው እና ቀጥታ ነው ሄድኩት እዛ ከዛ ኮቹን አገኘሁት ምናምን የተወሰነ እንትን ከዛ ፋይቶች አየሁኝ ትሬኒንግ አየሁኝ እና በቃ በጣም ይገርማል ከትናንሽ ኤጅ ጀምሮ ፋይት የሚያደረጉት እየገቡ ሪንግ ውስጥ እየገቡ ከዛ በኋላ እንትን እየጨመረ መጣ እኛ ደግሞ በተፈጥሮ የሆነ ነገር የሆነ ነገር ላይ ፕሮፌሽናል ስትሆን እሷን ማንም እንዲነካ አትፈልግም ትፈልግም አንተ የክብርህን መገለጫ ናትና ምንና ከዛ ውጭም ሌላ ነገር አለ ሰው ሲልህ እንዴ ምናምን ከዚህ ማይ ምናምን ነው የምትለው እና እኔ ለረጅም ጊዜ ታይኳንዶ ለእኔ በጣም እንትን ነው ኦፍ በጣም በጣም አሪፍ ማርሻል አርት ነው ግን አይኔን ሌላ ማርሻል አርቶችን እንዳይ ያደረገኝ ዘ ኮንቴንደር እንትን ነበር ከዛ ይሄኛው መጣ የሴሚናሩ መጣ ሴሚናር ውስጥ ለሞገብቼ ገብቼ ሞር ኤክስፕሎር ኪክ ቦክሲንግ ማይታ ነበረ ቦክሲንግ ንም ነበረ ሆን እዛ ነገሮች ኮርስ ስድኩኝ ማለት ነው የኖርዌው ከእንትኑ በኋላ ነው ረጅም ጊዜ በኋላ ነው ግን ባይዘወይ ኢንቢትዊን አንድ ጓደኛ አለኝ በጣም ጎበዝ ማርሻል አርቲስት ነበረ አሁን እዚህ አለም እንግሊዝ ሀገር ነው የሚኖረው በቃ ዋን ኦፍ ዘ ቤስት አሁን እዚህ ሀገር በእኛ እድሜ ካሉት በቃ እኔ ሰው ጥራ በባል እሱን ነበር የምጠረው በጣም በጣም ጎበዝ ነው በጣም ያነባል አብዴት ያደርጋል ራሱን እና በቃ ሁሉን አይነት የፋይቲንግ ስታይል ያውቃል ማለት ይችላሉ እና እሱ ጋር ሰራ ነበር ሟይታ አብረን እንሰራ ነበር የተወሰነ ጅጅት ሞክሬ ነበረ ግን ኢንጁሪ ነበረኝ እና መቀጠል አልቻልኩም ጅጅት ከዛ ግን ሞይታዩን ከእሱ ጋር እየሰራው ነበረ ከዛ ኛው ኮርስ መጥቶ እዚኛው ኮርስ ላይ ደግሞ በደንብ እንትን አልኩት እሱ ነው አስተምርም በአጋጣሚ በላይፍ እንትን ሌላ ፋዝ ውስጥ በጣም እንደ ባከን አርጌ ነው የማስበው በጣም ብዙ ሰው ሊጠቀምበት የሚችል ሰው ነበር በተለይ ኢትዮጵያ ውስጥ የኢትዮጵያን ማርሻል አርት ይቀይራል ብዬ የማስበው ልጅ ነበር በጣም ወዝ እንትን ያ በጣም ደስ ይለያል በእነሷን ያ ባልሆንም አያለኝ በፊት ግን በጣም አይነበር አሁን ያው እንግዲህ ከትዳር በኋላ ምንድን ነው ምታየሆና ምን ልትባል ይችላለ አይመጣም ሰው ሲቀደን ማየት እንዴት ያስደስታል እንዲህ በጣም በቃ እንደንትን ትታይ በጣም ከባድ ነው እና አሁን ቀንሻል የተወሰነ ግን አይነበረ ግሩፕ ላይ ለሊት ላይ ምናምን ብሩክ እና መክብብ የሚያወሩት ነገር ያ አለብኝ እስካሁን ያልከፈልኩት ተበልታለ ማን ፋይተር ኤዲሰን ባርቦዛ የሚባል የብራዚሊያን ፋይተር አለ ብራዚሊያን በቃ ማለት ማሽን ነው በቃ እኔ አዶኖ ለምን እንትን እንዳላለ አንዳንድ ጊዜ በቃ አላቅም ቻንስ የሚባል ነገር አለ መስለኝ ልጁዝና ላ ግን ጎበዝ ነው በቃ ማለት የሆነ በጣም እንትን አለው የሚታወቅ አሁን የኤፍሲ በጣም የሚገርሙ ሃይላይቶች በቃ ይላት ምና ለብት ገባ ዋን ኦፍ ሃይላይት የእሱ ነው ስፒኒንግ ኪክ የሚሰራ ልጅ ነው እግሩ በጣም ፈጣ ነው እና በጣም አጃይል ነው አሁን በቅርብ የሆነ አንድ ጌም እንትን ብሏል አሸንፏል ያየት ግን ሻምፒዮን ሊሆን አልቻለም ማይቲንግ አይደለም አደለም ቢ ወይ ፋይት አይሸጥም ምናምን አስተውለ ከሆነ ዩኤፍሲ ላይ ብዙ ጊዜ ሰዎችን ፕሮሞት የሚያደርጉት ብዙ ፔፐርቪው መሸጥ የሚችሉ ሰዎችን ነው

ከዛ ባለፈው ከድራማውና እንትኑ ባለፈ እስኪሉ ለየት ያለ ሰው ነው ብዬ ያስባሉ እሱ እና በቃ ስታቆመው የሰውየ የማርሻል አርት መገለጫ ነው አቋም የሚገርም ነው በቃ በጣም እና አንዳንድ ጊዜ ካሜራውን አፍጥነት ነው ምን ነው በጣም ፈጣን ነው እና ግን አዶን ነው በቃ ቢ አሁን ልክ ብሩክ እንዳለው ራሱን እንትን ላይ አላረግ ይሆናል እንጂ በጣም ብዙ ቦታ መድረስ የሚችል

ማለት እኔ እንደዚህ ያደረግልሉኝ ምናምን አለም ግን ስትሰራ ደካማ ጎንና ጥሩን ነገር ማሻሻል ያለብህን ነግረሃለኝ ቴክኒኮችን ላሳይህ ሞክራለኝ በተቻለ በማቀው ነገር ሁላ ማለት ነው ሰፖርት አረግለኝ ግን የመለወጥ እንትንህ የአንተ ትጋት ላይ ና ለዛ ነገር ምን ያህል አንተ ሳክሪፋይ ለማድረግ ዝግጁ ነ አንዳንድ ሰው እኮ በቃ ልከ ማርሽል አርት ሲሆን እንደ ምንድነው የምትለው የፌመስ ማርሽል አርት ፊልም አክሽን ጆን ዊክ ምናምን በቃ ማለት ነው ሰው ገብቶ ምንም ዱላ ሳትቀበል ምናምን በአንዴ ምንም ቻሌንጅ በአንዴ ሰውነትህ ማሪፎ የምትወጣ ነው ከዛ ፕሮፌሽናል ሆነህም እኮ ፋይት ዱላ ሊያርፍብ ይችላል ግን ምን አንተ ፋይተር እንትን አለህ ዱላውን እንትን ብለ ተመልሰ ትመጣለሁ ነው ያን ዱላ ተቀብለ እኔ ስንት ተማሪዎች አሉ በዛ ይቀሩበዚጋጣሚምን ትላለ ምን ያህል አንተ ሬዲነ ዱላ ተቀብለ ተመልሰ የተሻለ ዱላ ለማሳረፍ አሁን ብዙ ጊዜ ለምሳሌ ሆ ዩኤፍሲ እንደዚህ ፖፕላር የሆኑ እና እኛም የምናወራበት ሜንስትሪም ስለወጣ ነው እና ይመስለኛል እኛ ሀገር ደግሞ አብዛኛው ነገር እዛው እዛው አካባቢ ያሉ ኮሚኒቲዎች ውስጥ ይቀራል እና ለሌላው ሰው አይወጣም ለምንድነው እንደዛ የሚሆነው አሁን ፋይቶች ምናምን አሉ ይባ ቦክስ ፋይቶች አሁን በደንብ እየጀመረ ነው

ፌዴሬሽኑ ራሱ ማለት ነው ነገሮችን እንትን ያረጋቸዋል ና ለስፖርት ኮሚኒቲ ው ላለው ነው እንደ ኢንተርቴንመንት አሁን አንደኛ ሰውም ማለት ነው ለማርሻል አርት ያለው እንትን ከፊልም በዘለለ ብዙ ሰው ዲግ የሚያደርግም አደለም አሁን ኤፍሲ በጣም ተጽዕኖ እየፈጠረ ስለመጣ እንደም ኤፍሲ ተቀባይነት አለው ኤምኤ ሚክስድ አሁን ከዛ በኋላ ምናልባት እንትን ሊኖሩ ይችላል ብዬ አስባለሁ አለበለዛ ቦክሲንግ ሲዘጋጅ የሚያውቀው ቦክሲንግ እንትን ላይ ያለ ሰው ነው እኔም አሁን በፊት ታይኳንዶ ስወዳደርም ጓደኞቼም ሲወዳድሩ ምናምን የሚመጣውን ሰው እናውቋለን ይ ማ እንደሚመጣ ግን በቃ እንትን አትልም ከባድ ነው አልሰፋም ሰው መሰራት አለበት ብያስባሉሁን ታዲያ ዚ ላይ መስራት የምችሉት እናንተ ናቸው እኔ ግን ምን አይነት ነገር አስባለሁ መሰለ በውስጥ ያለውን ነገር እንትን ለማለት የሚፈልገው ጥሩ ተጫዋች ማፍራት ትፈልጋለን መጀመሪያ ማለት ምን ይዘህ ነው የምትወጣው ነው ፋይት እኮ ስዊንግ ስላደረክ ብቻ አይደለም እኮ ሊሆን ጠንካራ ልትሆን ትችላለ ስዊንግ ልታደረግ እችላለህ ምናምን ግን አደሴም ታይም ኢንተርቴኒንግ መሆን አለበት ጨዋታ አለበለዚያ ዛሬ መቶ ኔክስት ታይም ማንም ሰው ዘገር ይመጣ አርቱ መትት ስለዚህ ማለት ነው መጀመሪያ አርቱ ላይ በደ መሰራት አለበት ብዬ አስባለኝ ከዛ በኋላ ነው ኮሜርሽል የሆነው ነገር ወይ ደግሞ እንትኑ የሚመጣው ሁለተኛ ነው እሱ ላይ ምን ያህል ሰው እየሰራ ነው እኔ እዛ ጋር ባይመጣም ሰው ለማፍራት በጣም እየሞከርኩ ነው በተቻለ ይመጠን ማለት ነው የቻልኩትን ያክል ጥራሉ ከዛ እዛ ውስጥ ያሉትን ወደ ኮምፕቲሽን ለመውሰድ ነው ማለት ነው ቢልት ምናምን የሚወዳደር ይመስለኛል ሳስቻሌንጅ አክሴፕት የሚያደረግ ልጅ ነው ባይዘወይ አረብና ፐብሊክ ላይ እንዲያት በለኛልጥሩ ነገር ኮ ነው የተባች ይጻፍላል እንትን እስከ ለብት ስታደርግ ከዚህ አገር ኢንስፓር የሚያደርግ ወይም ከውጭም ሊሆን ይችላል ከውጭ ከዚህ ሀገርም የሚያደርጉኝ ሰዎች አሉ ከውጪ በርኒን የሚባል ስካፕተር አለ እና በጣም ነው ደስ የሚለኝ የእሱ ስራዎች በጣም ነው ደስ የሚሉ አንድ እንትን አለው አንደርግራንድ ነው ወርልድ ኪንግ ነው ሰውየው ድርሰቱ ማለት ነው እና አንድ ኖርማል ላይፍ ላይ ያለች ሴት ኪድና ፓርጎ ወደሱ ላይፍ ወደሱ ህይወት እንደሚት ነገር ነው እና ሲወስዳት ያለ ነው ኮምፖዚሽኑ የሚያሳየው ማለት ነው እና እንደዚህ አንጠልጥሏት ናምን ይዟት እየሄደ ነው ቅርጹ ያለው እና ይሄ እጁ እና በመርበል ነው የተሰራው እጁ እንደዚህ በፍለሽዋ ላይ እንደዚህ ፊልት ታደረገዋል ማርብል ነው ግን ስቲል እንትን እና በጣም በቃ የሚገርምኝ እንትን እሱ ነው በጣም ኢንስፓር ያደርገኛል ሁሉ ጊዜ እና እንዴት አድርገ ልታመጣው ችላለ የአንድ ስሜት የስጋ ስሜት ማርብል ላይ ማምጣት ማለት አንለስ ሰዎቹ ላይፍ ንትን ቱዛት ኤክስትሪም ፐርፌክት ነው ነገር እና ትጠራጠራለህ በጣም እና እሱ ስራዎች በጣም ደስ ይሉኛል ሌላም እንትን አለው ስኪኒንግ ቦት ፋውንቴን የሚል አይደለም ስኒንግ ቦት ፋውንቴን የሚል ደግሞ ሌላ አለው እንደዚህ የምትሰምጥ ጀልባ ነገር ኢታሊያን ን አርቲስት ነው እሱኛውም ስራው በጣም ይገርማል ፋውንቴኑ ማለት ቦት ነው ይመስልህ ግን አደሰም ታይም እንትን ነው ግን ሆነ ዙም አርገህ ምናምን ስታየው ቦት ነው

ያለን ኤክስፖር ለብዙ ነገር እና እነሱ እዛ ጊዜ የነበሩበትን እንትን አስበው እንዴት ነው እኛ እነሱ የደረሱበት ላይ መድረስ ያልቻል ነው ሆነ እና እሱ ነገር አንዳንድ ጊዜ ያጠራጥራል ምንድን ነው ሀፕን እያደረግ ያለው እነሱን የሚረዳቸው ሌላ ነገር ነበረ ወይስእሱም እንዳለ ነው ሆነእሱም ልክ እሱ እንዳለ ያ ግባ በርኒኒ ሌሎቹ አርክቴክቶች ራሱ ማን ነው አርክቴክቸሮቹን ብንመለከታቸው በአጠቃላይ በድሮ ጊዜ የተሰሩትን ስትመለከት አንደኛ ካራክተር አለው በጣም ጊዜን ተቋቁመ መቆም ይችላል ምናምን እና ክላሲክ ነገር አለው አሁን እንደዛ አይሰራም አይ ነው በጣም ብዙ ከባድ ነው ኢንዲያ ተብሎ ሲታይ ሆናራክተር አሚድል ምንድነው ሚድል ኤጅ ዩሮፕ ሲባል ራሱ ካራክተሮች አሉት ጎቲክ ሆ ጎቲኮች የሆነ እንትን አለው የራሱ የሆነ ቢዩቲ እሱን ዙም አርግ አሁን እዚህ እጁ ያረፈበትን ብታየው ማለት ነው በጣም ነው የሚገርምእን ብሏል እንደገባ ወደ ውስጥ አይቷል ይፊል ደንትን እና ግን ማርበል ነው በጣም እንትን እና ደግሞ እንትን ነበር ሰውየ አርባን ፕላነር እና አርኪቴክት ነበር

እና አሁን እዚህ ደግሞ ስትመጣ አሁን ማለት ነው ነገር የለም ስካልፕቸሩ አሁን የዛኔ ከአርክቴክቸራል ዲዛይን ጋር ሚክስ ተደርጎ የሚገራርሙ እንትኖች አሁን እንደ ፒላር ምናምን ሲሰራ ፒላሮቹ በብዛት አርትፒስ ናቸው ራሱን ችሎ ማለት ነው እና የሆነ እንደዚህ የተሸከመ ሰው ምናምን ታለ ብዙ ጊዜ ዩሮ ላይ ግን ቢልዲንግ ነው ጋርጋልስ ነው የሚባሉ እነሱ ይሄ አሸንዳ የሚባለው ውሃ የሚያፈሱት ሁሉም ነገሮች ማለት ነው የነሱ ኮሌክሽን እኮ ነው የሀገሩን እንደ ካራክተር የሚሰጠው ራሱ ነገሮቹ ከአርት በተጨማሪ ስትራክቸራሊም ሰፖርት ይሰጣሉ ለቢልዲንግ እንደሱ ነው እና ፋንክሽን አላቸው አሁን እንደዛ አይሰራም እኛ ገር ከኛ ገር ሀገር ላይ እንግዲህ ያው አሁን ጀምር ነው እንደሱ አይነት ስትራክቸር አለንትሉ ላይ ለመድረስ በጣም ከባድ ነው አሁን ከኮንስትራክሽን ጋር ምናምን አያይዘ የሆነ ሰብረ መግባት ያለብህ ነገር አለ አጌስ ማለት ቀላል ቻሌንጅ ይኖረዋል ሞስኮች ኮሚሽን ለማድረግ ር ክሎሰር በፊት እነሱ ነበሩ ኮሚሽን የሚያደርጉት ግን ባይ ማለት ነው ሴም ታይም የኢትዮጵያ ምንትን ማለት ነው ጠንከር ይላል ምክንያቱም ኢቨን ስትስል ማለት ነው ያንተ አንድ ፔንቲንግ ፊቱን አዙረ ፕሮፋይል ብትስለው ማለት ነው ትርጉም አለው አይደለም አሁን የተለየ ነገር ይዘ ስትመጣ ማለት ነው በጣም ቻሌንጅ አለ ባይዘዌ አሁን እኔም ቸርች ስለሰራ ነው እንደዛ ሚል ስካልቸር ራሱ ስትጣቁም ማለት ነው ፖዝ የሚያደርግበት መንገድ ማተር ያደርጋል አሁን እነዚህ የዩሮፒያን እንትን ብታ የአሸንዳዎቹ በቅርጽ የተሰሩት አራቱንም አዘን የቻፔሉን ወይ ምናምኑን ሊከቡት ይችላልሲምቦሊክ ሆነ ሚኒንግ አለ እና በብዛት ደግሞ ኤስቲክ እንትናቸው ነው እንትን የሚለው እኛ ገር ግን ልክ እንደዛ ስታደርገው ትርጉም አለሁ በጣም ጥንቃቄ ይፈልጋል እሱ ራሱ ማለት ነው የሆነ የሆነ ቱ ዘ ሰም ሌቨል እንትን ይገድባል ይመገደብ እንትን ተፈራለ ኖርማሊ አሁን እኛ ልክ በጣም ጥሩ ጥሩ ኮምፖዚሽኖች እናዘጋጃለን ለ በቴክስቲያን ምናምን ግን እኛ በሰራ ነው አደለም እንሰራና ሄድን ማማከር አለብን አለብንከቤተክርስቲያኑ ትውፊት ጋር ምናምን የራሱ የሆነ እንትን አለው እና ከዛ ከወጣ ትክክል ነው እንደሱ አይነት ነገር አለውእና ቢ እኛ ገር ላይ ትንሽ እንትን ሊሰራ ይችላል ቢልዲንች ምናምን አሁን እንደውም ምምል በጣም ኮንስትራክሽን ላይ እንደውም አሁን አርቲፒሶች ምናምን እንትን እያሉ መጥተዋል ቤታቸው በእንትን ደረጃ አንድ ሰው ነው ማቀውበግለሰብ ደረጃራሱን ፖርትሬት ሳይሆን እንትን ነው አክ የደቪድ እና ሆኖ ግን ሞዛይክ በጣም ደስ ይላል እና አጋጣሚ ጓደኛ ነው የሰራው ስራ ወደ እኔ ነበር የመጣው ከእኔ የተሻለ ይሰራል ልጁ ለሱ እንትን ብዬ በጣም ደስ የሚል ስራ ነው እንደዚህ አይነት ሰዎች አሉ ግን በጣም አሁን ደረጃ አይታስብም ግን አሁን በመንግስት ደረጃ ትንሽ አለው እንቅስቃሴ አለ ስቲክ ሊኮ በጣም ፒንግ ነውቤቱበርፒስ ደግሞ ሞዛይክ ሲሆንደሞእና በጣም እንትን ናቸው የሚገር ፓወር አላቸው አሁን እንደ ወል ፔንቲንግ እኮ አለኩ ግን የሞዛይክ የራሳቸው ነ ካራክተር አላቸውበጣም ፓወር አላቸው ስቲክ እንትናቸው ቫሊያዎችም ቀለል አይደለም ግን እሱን እንግዲህ ያው የሆነ እንትን ይፈልጋል ብዬ አስባለሁ የሆነ ዘመን ላይ ተሰርቷል እኛ እኛ አዋሳ ላይ አሁን በደንብ ተሰርቷል አሁን ሀውልቱ የኛ አስተማሪ ነበር አው ሀውልቱም የባህል ማዕከል አለው አይጌስ ውስጥ ብዙ ስታቾች ና እንትን ሞዛይክ አርት ተሰርቷል መንግስት ላይ አለ አሁንም እንትን ይላሉ እንደም አሁን አዲስ እንትን አለ ከሰማችኋለ አድዋ ፕሮጀክት ሙዚየሙ ውስጥ ነው እዛ ውስጥ አሁን በጣም ቫስት ነው እንትኑ ያሉ ጓደኞቻችን ነው እንትን ያረጉት የወሰዱት ስራ እና በጣም አሪፍ ስራ እየተሰራ ነው ከሰራችሁ ስራዎች ከሰራ በኋላ ሌላ ሚኒንግ አምጥቶ ባክላሽ ያመጣብን ትን የለውበሌላነገር ተደርሆነ ስራ ሰርተዛ ሌላ ሚኒንግ እንትን አደለም ያው ማለት እኔ እስካብት ስላረኩት ነው እንጂ ድርሰቱ የኔ ባይሆንም መጥቷል አንዴ አለም ከንዴ ለሶስቴ ምናማ ፒኮኩን ታካላችሁ ከዛ በኋላ የንግድ ባንኳም አንድ ሰሞን በጣም ይሹ ነበር አዶኖ ልክ እንደሱ አይነት ፖዝ ያለው የሆነ አገር አለ መሰለኝ ጋዳለ ሶፊያ ምናም የሚሏት ጋዳለች እና እሷ ደግሞ የምታስተላልፈው መልእክት አለ እና አየሁት ግን እንትን አላለኝም ብቻ ከሱ ጋር ሰዎች ሰዎችም እንትን ያሉታል በጣም ተተችቷል ስራ እንደዚህ ተቀራራቢነት ካላችሁ ለምን ተፈለገ እሱን መስራት ባይዘወይ ማለት ነው

በጣም እንትን አለው አንድ ሰው ነው የሆነ ጊዜ ስቱዲዮ ድረስ መቶ ትልቅ ሰውዬ ናቸው ሊጎበኙ መስሉን ነበርኛ ቀጥታ እንደ ገቡ ይጠይቁን እሱ ነው ይሄ ስራ ምንድነው አስረዱኝ ስለዚህ ስራ ምናምንአስባችሁ ነው እና የሆነ አገሪቷ ላይ የሆነ ማን የከፈላችሁ ወይ ነው እና ማወቅ ስለፈለግኩን የመጣወትና ምናሉ በምን አስረዳቸው ምን ብለ ተመለሳለሁ እኔ ማቀውን ነው ከዛ ውጭ ማድረግ አልችልም ግን ያችን ማቃትን ግን እናገራለኝና ተቀበሉ ያው ግን የንግድ ባንኩ ማለት ነው ፕሮጀክቱ የጉራማይኒ አርት ሳይንተር የሚባላለ የጓደኛችን ነው ፕሮጀክቱ የእሱ ነው ፕሮጀክት ማኔጀር እሱ ነው እና ድርሰቱ ደግሞ የፕሮፌሰር በቀለ ስካልፕተር እና ሳሊ ነው የእሱ ድርሰት ነው እና ሀሳቡ እንዴት መሰለ እኔ በተረዳውት ሌቭል ማለት ነው ሴት ናት ልትወክል የምችለው ባንክን ብሎ ነው ያቆመው እንዴት ነው እንደዛ ሊሆነ የሚችለው ከወንድ ልጅ በጣም ጠንቃቃ ናት ሴት ልጅ ስታዩ እንደ ሳንቲም ይዛለች በእጇ እንደዚህ ነገር በከረጤት ነገር አለ እና ፈርትሊቲ እና የገንዘብ ወለድን ነው ያገናኘው ሴት ልጅም ፈርታይል ናት ልጅ ትሰጥሃለች ባንክ ደግሞ ደሴም ይሰጠል ገንዘብ ይሰጠል እና መቀመጡ ቢዮን ሰኪር ሆነ መቀመጡ ውጭ ደግሞ ወለዱም ማለ እና እንደዚ አይነት ሀሳብ ነውበጣም ግን አሁን ሰው ይረዳል እኔ እሱን ነው ማቀው ገባ ሌላ እንትን የለኝ ምክንያቱም ወደ እምነት የኬድኩኝ ይቀርናልኩ ከዛ እና ኤንዌስ እንደዛ ነው እንደዚህ ነገር ያክል ተናግር ያለ ስለዚህ ነው ሌላ ሰው እትም ብሎት ከዛ አንድ ሰው ደግሞ ተቀብሎ ያንን ድርሰቱ አሁን እንትና ነው የፕሮፌሰር በቀለ ነው የፕሮፌሰር በቀለ ነው ስለዚህ ምጥቅ ካለባቸው ምጥቅ ያለባቸው እነሱ ናቸው ያ ግን አሁን እንዴት መሰለ ሰው እሱን መጀመሪያ እንትን አርለ የሚለው ነገር እየው ተጭኖ ከወጣበት ቦታ አርለ ይመጣው ወይ ደግሞ እዛ አካባቢ ኢንስታል ስታደርግ ምናምንም እንትን ካል ከአንተ እንተ ምትለው ፍለፊት የምትመጠው እኛ ጋር መጡ ኤንዊስ ፔመንት ምናምን አሁን ክፍያ ምናምን እንዴት ነው የምትገምቱት የሚከብድ ይመስለኛል እንደዚህ አይነት ነገር አሁን ብዙ ጊዜ አርት አንዳንድ ለእኔ አሁን ኤግዛጀሬትን ነው ሜቢ ፎርድ ማድረግ ስለማልችልም ሊሆን ይችላል ፔንት ይህናል ብር ያወጣል ምናምን ስባል ግራ ነው የሚገባኝ ካልቸር እዳደለም አዎ ለዛ አምናት ዩስቶ ስለዚህ ምንም ማለት አልችል አሁን የእናንተም ሲሆን ደግሞ የምታወጡት ውጭ አለ ማቴሪያል ኮስት ምናን ይኖራቸዋል ከዛ ላይ ግን አርት ስለሆነ ደግሞ እንደ አርት የሆነ ባሉ እና እንዴት ነው የምታወጡት ሂሳብ ምናምን ስታወጡ ያው እንዳልከው አሁን እንትንህ አለ አርት መሆኑ አለ አንተ የምታወጣው ከጭንቅላት የምጠቀመው ማለ ጥበብ ለምትጨምርበት ስራይት ከእሱ በተጨማሪ ደግሞ ማቴሪያልም አለ ከዛ ደግሞ ኮምፖዚሽኑ ራሱ ፖዝ ራሱ ማለት ነው ቫሪ ያደረጋል ዋጋ ላይ ሳይዝ ያ አሁን ሲምፕሊ እንደዚህ የቆመ ሰሆነ ስራ ብትለኝ እና የዘለለ ወይ ደግሞ አንድ እግሩ የተከፈተ ሰው ስራ ብትለኝ እኩል እንትናዲልቲእዛ ላይ በጣም ብዙ እንትን ይጠይቃል ድካም ይጠይቃል እሱ ማተር ያደርጋል ሳይዙም ራሱን ችሎ ማተር ያደርጋል ማቴሪያሉ የምትጠቀምበት ሚዲየም መጨረሻ ላይ ፋይናል እንትኑን የምታወጣበት ማተር ያደርጋል ብሮንዝ ነው ፋይበር ግላስ ነው ኮንክሪት ነው እነዚሁላ እንትን አላቸው የራሳቸው ማቴሪያል ኮስት ውስጥ ነው እሱ የሚገው ያ ከዛ ግን ለብቃት ታስከፍሎ ፕሮፌሽናል ፌ ደግሞ አለ አለ እንደ እንትኑ ይለያል ማለት ነው ምክንያቱም አንተ ምን እንትን ነው ሆነ ፌር መሆነ ምኮ አለ በአንዳንድ ጊዜ እርግጥ ነው የተከበረ ሙያ ነው ምናምን ግን ደግሞ ኤግዛጅሬት የሆነ ልክ ያልሆነ ዋጋ አትሰጥም ወይ ደግሞ የሆነ እንትን ላይ እስከምትደርስ ድረስ ዋንስ አንዳንድ ጊዜ እኮ ሲግኔቸርህም በጣም ዋጋ የሚያወጣበት ጊዜ ይመጣል ግን እዛ ጋር ሳት ድርስ አንተ እዚህ ሆነ ታሽ ላይ ሆነ ዋጋህን ኤግዛጅሬት ልታደረግ አትችልም አይመጣም ስለዚህ የምታደረገው ምንድን ነው ፌር የሆነ ፕራይስ ፊ እናስገባለን እኛ በራሳችን ማለት ነው ግን ከዛ በኋላ ማቴሪያሉ ና ኮምፖዚሽኑ ማተር ያደርጋል። የእነዚህ ድምር ውጤት እንደዚህ ስራዎች ሲገኙ ብዙ ጊዜ በጨረታ ነው አሁን ስፔሽ የመንግስት ከሆነ ጨረታ አስገብተ ሌላው ስራ ላይ እንደዛ ነው የሚደረገው አይደለ በዚህኛው ግን እንዴት ነው ሄዳችሁ ወይ እኛ እንደዚህ ለምን ና ምክንያቱም ሞዛይክ እንደሚፈልጉ ወይ እንደሚፈልጉ ላሱ ላያቁ ይችላሉ ትክክል አንዳንድ ጊዜ እና እንዴት ነው አፕሮች እንትን ነው ጨረታ ነው በብዛት የኛ እና ደግሞ ኮንትራክተሮች አሉ በብዛት እንትን ይሁንና ከኮንስትራክሽን ጋር ይያዛል ስራው አይለዩትም አንዳንድ ድርጅቶች አርት እንትኑን ለብቻው ያደረጉት ከኮንስትራክሽን ጋር አንድ ላይ ይወጣና ኮንትራክተሩ ይቀበሏል ማለት ነው ከዛ ሙያው ስላልሆነ የግዴታ ይፈልጋል ሰው በዛ በዛ ይመጣል በብዛት እንደዛ ነው እንጂ አለበለዛ ባይሆን እኛ ምናልባት እየሄድን ይሄን አርግላችሁ እያለ መጠይቃችን አይቀርም ነበር ለማስተማር ሳታስብ እሱንም እሱን ለማስተማር አስቢው አላቅምት ቢሆነስ አይ አሁን አንተ ያለህበት ለማስተማር ብቆ ነው ብያስባሉ ምክንያቱም በአሁን ጊዜ ዩኒቨርሲቲ ምናምን መሄድ የለብም ብዙ ትምህርቶች ለመማር እና አሁን ከአንተ ውስጥ ስፔሲፊክሊ የሆነች ለምሳሌ አሁን ኦረዲ የሆነ ወይ የሆነ ሰው ምናሁን መቶ አንተ ጋር ቢሰለጥን ብዙ ረጅም ጊዜ ላይፈጅበት ይችላል የሆነ ያሉ እውቀቱን ለማግኘት እና አሁን ለምሳሌ ሶስት ወር ኮርስ ምናምን ምናምን ብትሄድ ብዙ ሰው ቫሉ የሚያገኝበት ይመስለኛልሁን እንደ ንትን እንደ ፕላን ምናምን እንትን የለኝም ነው ምልህ እንጂ አሁን ሰው አሁን እኛ ጋር አሁን የሚሰሩ ልጆች አሉ አንዳንድ ስራዎች የሚያግዙን አሁን እኛ ዋናውን ስራ የምንሰራ ከሆነ ባክግራንድ የሚሰሩ ልጆች አሉ ምናምን እነሱ አሁን ይማራሉ ማለት እንትንላቸዋል እናሳያቸዋል እንዴት እንደሚቆረጥ እንዴት እንደሚገባ ቀለም እንዴት ግራዴት እንደሚያደረግ ሞዛይክ ላይ እንደዚህ እንደዚህ ነገሮች እንትንላቸዋል ዊሊንግ ሆኖ የመጣም ሰው ካለ አሁን እኔ በኢንፐርሰን ወይ ደግሞ ስቱዲዮ መቱ እንደዚህ ማድረግ ይፈልጋለሁ የሚል ሰው ቢኖር ሞር ዘን ሀፒ አሁን እንደ ትምህርት ቤት ምናምን አስበው ከሆነ እንደ ሱ ሀሳብ ስለሆነ እንትን ነው እንትን አለው ባይዘ አሁን አርት ስኩል አንድ ትልቅ የተማርኩት ነገር ምን እንደሆን ታውቃል ከክላሱ ሌላ ድሮይንግ ክላሶች አሉ ፔንቲንግ ክላሶች አሉ ምን የምትወስዳቸው ማለት ነው በቋሚነት ከዛ በላይ ግን ከስቱዲዮች አሉ እዛው ትምህርት ቤቱ የሚሰጥ ስቱዲዮች ማለት ነው ከአንዱ ስቱዲዮ ወደ አንዱ ስቱዲዮ ሼር የምታደረገው እውቀት ማለት ነው ቀላል አይደለም

መምጣት የሚፈልግ ሰው ያ ስትራይኪንግ ክላሱን ስትራይኪንግ ክላስ አሁን የምሰጠው ካላይ ውስጥ ነው ላይንስ ደይን የሚል ስም አውጥተንለታል ለስፖርት ቤቱ አዲስ ሎጎም ክሬት አድርግናል ሰዎች በጣሚ እንግዲህ አንበሳ አንበሳ የሆኑ ልጆች ስላሉ እንደሱን ሪፕሬዘንት ያደርጋል አንበሳው ብዬ አስባሉ ከዛ በኋላ የሚመጡ ልጆች ይኖራሉ እያስባለ ወይም በጣም ና እና መች መች ነው ማክሰኞ ሀሙስ ቅዳሜ ነው ያለን ከአስራ ሁለት ሰዓት እስከ አንድ ሰዓት ተኩል ድረስ ማታ ቅዳሜመ መዝገብ ይችላሉ ሶሻል ሚዲያውን እዚህ እንትን ላይ እናስቀምጠዋለን በጣም አሪፍ ንጨምርልን አሰባለሁ ማይክ እኛ ይቀረካለን

አሪፍ ጊዜ እያሳለፍኩኝ ነው እንዳሰብኩት መጀመሪያ ላይ ትዳርን በሩቅ እንድትል የሚያደርጉ ነገሮች አሉ በጣም ሰፖርቲቭ ናት ባለቤት በዚህ አጋጣሚ ለማደርጋቸው ላይ አንዳንዱ ነገር አለች ሁሉም ነገር ላያለች ከኋላ እና

አሁን ራሴ እኔ እንደዚህ የሆነ ስከትፍ ምናምን አስቢዋላል ግን በቃ ደስ ይላል የራሱ እንትን አሉበጣምላቭ ላንጉጃቸው የሚሆኑ ሰዎች አሉ ምግብ ሲሰራላቸው መስራት ነውሊሆን ይችላል ለማንኛውም አለ ለማንኛውም ሀሳብ አስት ካላችሁ ኮመንት ሴክሽን ላይ ምን ብሎ ኮንት ያድርጉ ላይንስዴን ብሎ ብላችሁ አድርጉ ማይክ ማግኘት ከፈለጋችሁ ካሊ ማክሰኞ አሙስ ቅዳሜ ከአስራ ሁለት ጀምሮ አለ ኮንታክት ኢንፎርሜሽኑን እዚህ ላይ እናስቀምጥላችኋለን